ሆናችሁ በጣም ቀላል ነው። በቃ ይሄ ሲስተማቲክሊ በተለይ ለምርጫ ፐርፐስ ሲስተማቲክሊ ካነበባችሁ እጅግ ቀላል ነገር ነው። ብዙም ያሰጋችሁ አይደለም። እንግዲህ ሌበር አንደኛው ያው መቼስ ይታወቃል ኢምፕሎይመንት ኮንትራክት ነው አይደለም? ስፔሻል ኮንትራክት ነው አይደለም? ስፔሻል ኮንትራክት ነው። ስፔሻል ኮንትራክት እንደመሆኑ መጠን በአንቀጽ 1678 ያሉ ኤሌመንቶች ሊሟሉ ይገባል አይደለም? ኮንሰንት ካፓሲቲ ኦብጀክት ኤንድ ፎርም ኦኬ። ለዚህ ጉዳይ እንግዲህ ወደ አንቀጽ 45 ነው የምንሄደው። ስለዚህ የመጀመሪያው ኤሌመንት ምንድነው? ካፓሲቲ ነው። ካፓሲቲ ለሌበር ያስፈልጋል አያስፈልግም? ያስፈልጋል። አዜሩል በቃ ሁሉም 18 አመት ይሞላው ምን ይሆናል? ኢምፕሎይመንት ኮንትራክት ይፈጽማል። ኤክሰፕሽንስ የለውም? የለውም። ያንግ ክሪሚናልስ አንቀጽ 89 እና 90 አይደለ? 15 በድሮ 14 ነበር፣ አሁን ስንት ነው? 15 አመት። እነኚህ ሰዎች ካፓሲቲ አላቸው ተብሎ ይገመታል። ስለዚህ አንደኛው ኤሌመንት ፎር ያንግ ክሪሚናልስ ነው እንዲያልኩ ያንግ ትናንትና ስላልኩኝ ነው። እሺ ፎር ያንግ ኢምፕሎይስ የትናንት መጥቶብኝ ነው። እሺ ፎር ያንግ ኢምፕሎይስ እነሱ ከ15 አመት ትዝ ይላችሁ ከሆነ ኢማንስፔሽን ከ14 አመት ነው። የጋብቻ ከ16 አመት ነው ንጻ የሚወጣው አይደለ? ዊል 16 አመት ነው። አዎ እሱን ላፍረሱት። ለሌበር ግን 15 አመት ነው ባሁኑ። ኦኬ 15 አመት ማለት በሌላ አባባል ለወንጀል ጉዳይ ክሪሚናል ማጆሪቲ ያለው ማለት ነው አይደለ? አዎ። ስለዚህ ከዛ ጀምሮ ውል ይፈጽሙ ይችላሉ። የካፓሲቲ ጉዳይ እንግዲህ ከሌላ አንጻር ከምን ይሆናል? ያው ጁሪሻል ኢንተርዲክቲቭ ፐርሰንስ የምታውቁት ነው፣ የጀነራል ሎው ኦፍ ኮንትራክት ነው። እንዲሁ ሌጋል ኢንተርዲክቲቭ ፐርሰንም እንደዚሁ ያው የመብት ገደብ ስለሚጣለበት እሱም ቢሆን እንደዚሁ የካፓሲቲ ሊሚቴሽን ይኖረዋል። ዋናው ግን ፖይንቱ እዚህ ጋር ምንድን ነው? ካፓሲቲ ማንኛውም ሰው ካን ኮንክሉድ ኢምፕሎይመንት ኮንትራክት በት ሳምታይምስ ወይም ስፔሻል ኬዝስ ያንግ ኢምፕሎይስ ወይም ደግሞ ያንገርስ መይዋት ሜይ ኮንክሉድ ኮንትራክት አት ኤጅ ኦፍ 15 ይችን ትይዛላችሁ። አንቀጽ ስንት? 89 90 ባለው ማለት ነው። እንግዲህ እነኚህ ያንግ ኢንዲቪጁዋልስ ስፔሻል ትሪትመንት የሚያስፈልጋቸው ኢንዲቪጁዋልስ ስለሆኑ ሴቶች እንግዲህ የተወሰኑ አካላት አሉ በሌበር ህጉ ስፔሻል ትሪትመንት ያስፈልጋቸዋል በሚል ለምሳሌ አንቀጽ 87 88 ውመን፣ 89 እና 90 ህፃናት፣ እዛው ባይሆንም ግን ዲሴቢሊቲስ በ568 አዋጅ ቁጥር 568 የዚሁ ኤክስቴንሽን ስለሆነ ማለት ነው። እነኛ አካላት አሉ። ኦኬ ኮንሰንት ሌላው ኤሌመንት ምንድነው? ኮንሰንት ነው አይደለም? ኮንሰንት ምን ጥያቄ አለው? ጭራሽ እንዲያውም ፍሪደም ኮንትራክት ነው ቤዝድ ኦን ኮንሰንት ነው ምን ያለበት። ሆኖም ግን ኮንሰንት ላይ እዚህ ጋር ቢትዊን ዘ ዊከር እና ዘ ስትሮንገር ፓርቲ ስለሆነ ውሉ የሚከናወነው ኢኳሊቲ አይኖርም በደንብ አይደለም? ለዛ ነው እንግዲህ በቀደም ኮንትራክት ላይ ባርጌን ቲዮሪ ባርጌን ኢኳሊቲ ኦፍ ባርጌን ቲዮሪ ያልነው። በዛ ምክንያት አንደኛ መንግስት ራሱ ይህንን ህግ ሞር ፌቨረብል ቱ ኢምፕሎይስ የሆነን ህግ እንዲሁም ደግሞ ኮርት ሞር ኢንተርቪው እንዲያደርግ ፈቅዶ ያረቀቀው ማለት ነው ያረቀቀው። ስለዚህ ኮንሰንት ላይ ብዙም የሚያጠራጥር የለም። ግን እነዚህ ድረስ ፍሮድ ሚስቴክ እነሱ እዚህ ተፈጻሚ ናቸው፣ እዚሁም ተፈጻሚ ናቸው ማለት ነው። ኦኬ ከዛ ውጪ ኦብጀክት ምንም ጥያቄ የለውም። ያው እንደምታውቁት ኦብጀክት ሹድ ቢ ሰፊሽንትሊ ዲፋይንድ ሎፉል ፖሲብል ሞራል፣ እነኚህ ሁሉ እዚሁ ጋር ተፈጻሚ ናቸው። ኢምፕሎይመንት ላይ አንቀጽ አራት ሁሉም አሉ ተፈጻሚዎች ናቸው። ምናልባት ሌትስ ሴይ ኦብጀክት ላይ ምናልባት አንደኛው ፓርቲ በኮንትራክት ነው የምላቸው አንደኛው ፓርቲ ሞር ተጎድቷል ብሎ ኮንትራክትን ሞዲፋይ ማድረግ ይችላል እንዴ ፍርድ ቤት? እንደዛ የሚፈቅድ ህግ አለ የለም አይደለም? አዎ ሌበር ላይ ግን አንቀጽ 4 ንዑስ 5 አለች አይደል እንዴ? ሚኒመም ሌበር ኮንዲሽን የምትባለው አንቀጽ 4 ንዑስ 5 ምንድን ነው ህጉ የሚያስቀምጠው አለ። ከዛ ከወረድክ ፍሪደም ኦፍ ኮንትራክት አይሰራም። በፍሪደም ኦፍ ኮንትራክት የሺ ብዙ ልታገኝ ዮሐንስ ትንሽ ሊያገኝ ቢባል አይቻልም። ቤዝድ ኦን ፍሪደም ኦፍ ኮንትራክት ኢምፕሎይመንት ከሆነ ሚኒመም ሌበር ኮንዲሽን አንቀጽ 4 ንዑስ 5 ምን ማለት ነው? ሚት ኦር ኤክሲድ ሩል። ይቺ ምን ማለት ነች?
بتتشل أني هجو كم سات أبلاي هيد لسرعتنيا باتتشل جن أني هجو يمسك متأون بمينيمم درجة أم ولا نتنو تام ولا يقبل ميت أو إكسيد رول أنك أرات نوسام مست بيزوي أنك أرات نوسام مست the whole year employment proclamation مسرعتنيج minimum labor condition متبالو مالتنو ليت سيل مثالي سمن ساعات ولا نسرعتني مسرعتي على بيت زي ساعات ما درجة شالم أي شالم أياتشو مينيموس سمن ساعات አንድ ሰራተኛ በአንድ አመት ለአንድ አመት ለመጀመሪያው አመት ስንት ነው ረፍት ማግኘት ያለበት? 16 ቀን ነው አይደል? 15 ማድረግ ይቻላል? አይቻልም። 17ስ? ይቻላል። ምክንያቱም ኤክሲድ ስለሆነ 17 ከሆነ ኤክሲድ ሚለው ነው ያማላን ያለ ነው። 15 ከሆነ ግን ሚት ሚለውን ወረድን። ከሚኒመሙ ወረድን 15 ከሆነ 17 ከሆነ ግን ከሚኒመሙ ወጣን ወደ ኤክሲድ ወደ ሚለው ሄድን ማለት ነው። ግልጽ ነው? ሚት ኦር ኤክሲድ ሩል አንቀጽ 4 ንዑስ 5 ላይ ያለችው ማለት ነው። አንቀጽ 4 ንዑስ 5 ላይ ይሄ ሐሳብ ይገልጽ ነው። ሌት ሴይ እሺ አንድ ሰራተኛ በሳምንት ስንት ሰዓት ነው መስራት ያለበት? 48 ነው አይደለ? እሺ አይ ትድልም አንተኮ አንቺኮ ልጆች አሉሽ ደግሞ በዛ ላይ በጣም ጠንካራ ሰራተኛ ነሽና ምን አለ በ40 ሰዓት ብቻ ቢበቃሽ ቢል ይቻላል አይቻልም? ይሄ የትኛው ጋ ነው ኤክሲድ አረግን ማለት ነው? ከሚኒመሙ ከፍ አለን። ከሚኒመሙ ከፍ አለን የቁጥር ማነስ መብዛት ሳይሆን ለሰራተኛው የሚጠቅመው የትኛው ነው ነው አይደለ? ለሰራተኛው 50 ሰዓት ከመስራት 40 ሰዓት ረፍት አለው አይደለ? ስለዚህ ከሚኒመሙ ከፍ አለን ለሰራተኛው ጥሩ ነው። አሁን ኤክሲድ የሚለውን አሟላን ግን እንደምታዩ ይገባኛል ልጆች አሉሽ ቢዚ ነሽ ግን ድርጅቴ ደግሞ በጣም ስራ እየበዛበት ስለሆነ ከዚህ በኋላ በሳምንት 53 ሰዓት ነው ተሰሪው ቢባለስ አይቻልም? ከሚኒመሙ ወረድን ማለት ነው። በቁጥር ሳይሆን ይጨመረ ይመስላል ግን ነጌቲቭ ነው ኢፌክቱ ሰራተኛ የሚጎዳ ስለሆነ ከሚኒመሙ ወረድን ማለት ነው። ያ ማለት ነው እንግዲህ አንቀጽ 4 ንዑስ 5 ስለዚህ ኦብጀክቱ ከዚህ አንፃር የሎ ኦፍ ኮንትራክት ያለው ኦብጀክት በተወሰነ መንገድ ሞዲፋይ ሊደረግ ይችላል ማለት ነው። ዘን ፎርም ነው እንግዲህ ፎርም ላይ አንቀጽ 5 ምንድነው የሚለን? አንቀጽ 5 employment contract there is no special form for employment contract ግን ለየትኛው ነው for an employment contract to be created ነው ለሚፈጠረው employment contract ነው። ግን አይታችኋት ከሆነ አንቀጽ 5 የመጀመሪያው unless otherwise provided by law ምትል ነገር የለችም። እሷ ማነች ነው? እሷ unless otherwise provided by law ምትለው አንደኛው አንቀጽ 11 ነች። አንቀጽ 11 ነው 3 መሰለች በአዲሱ ንዑስ 4 ነው በድሮ ነው 3 ነች። እሷ ምንድን ነች? contract of probation shall be in writing ለምን መሰላችሁ? contract of probation ላይ employer-ው ብዙ ስልጣን አለው አይደል? employee-ው ደግሞ ትንሽዬ ስልጣን ያለው ምክንያቱም employer-ው በቀላሉ ሊያባረው ይችላል። ስለዚህ እንደዚህ አይነት ስልጣን ስላለው በጽሑፍ መገደቡ ያስፈልጋል። for what? for evidentiary purposes ስለሚያስፈልግ ከቫሊዲቲ ባሻገር ማለት ነውና ኮንትራክቱ ምን መሆን አለበት? in writing contract of probation ካለ ባይዘው ህጉ የሚደግፈውና የሚጠብቀው without probation ሰው እንዲቀጠር ነው። ግን what employer-ው አይ ያስፈልገኛል የሰራተኛውን አቅም ቴስት ማድረግ አለብኝ ካለ ግን contract of probation is possible አይደለም? possible ታሪያ ሲሆን በዚህ ጊዜ it should be what in writing የድሮ 45 ተከታታይ ወይም consecutive days ነበር ያሁን እንደዛ ነው 60 working days አይደለ? 60 working days ታሪያ ከፍ ሲል ቁጥሩ ጉዳቱ ለማን ነው? ለተቀጣሪው አይደል እንዴ? ምክንያቱም employment insecurity ጨመረ ማለት እኮ ነው። ወይ ዛሬ አባረኝ ሆን ነገ ምን ይነኝ ሆን አያችሁ የ45 የምትቀኑ አሁን ወደ 60 ከፍ አለ ማለት ነው። እሱ ብቻ አይደለም የድሮ consecutive ነበር ያሁኑ working days ነው። ለዩነቱ ምንድነው? consecutive day የሚል ከሆነ ቀዳሚና ወዲ ጸምራል። ስለዚህ ለሰውየው ለተቀጣሪ ጥቅም አለው አይደለ? ያጥራል ቀኑ። working days ከሆነ ግን ቀዳሚና ወዲ አይቆጠሩም። ስለዚህ ቀኑ የረዘመ ነው የሚሄደው። 60 ለማውላት የግድ ቀዳሚና ወዲ ይተው ከሰኞ እስከ አርብ ያሉትን ብቻ መቁጠር አለበት ማለት ነው አይደለ? አዎ working days you see ስለዚህ ያሁኑ 60 working days at least 60 consecutive days ቢል እንኳን ይሻል ነበር 60 working days እንዲህ ከሆነ አደጋው ለማን ነው ማለት ነው? ለተቀጣሪው ነው። እንትኑ ጭንቀቱ ስጋቱ የሚቆምበት ቀን ረዘመ ማለት ነው። ምናልባት
برجت هني عندهم يتشالون عارلا بدرو بسيبل كودو مسارات كو كونتراتو بروفيشن خلاص يوصلنا له تكترينا كتاري ميلا كم نبترا anyway لما أنا جيفس كونه يا عندهم تاوكو لما أنا جيف بزيه كزو مارلا سوستور بروفيشن كريدا له بسيبل كودو مسارات مي كزوت ودزيه وده قدام سمتا أنكز أم مستلعي unless otherwise provided by law there is no special form required for employment contract مثله يمجمع رواه فريز عندنا يوم منج contract of probation بس of مونا لبعد دروا consecutive days ينبرو أهون working days ينال دروا أربعة مستين ينبرو أهون ثلاثة أهون مال كانوا بجمع رواه كتر سجاتو لا سرعتنا يومنا يومنا بريالين خلا تنيا exception مالج أنكز أهم مست أنكز أهم مست من بلنا على أسرار الدسوا مست general law of contract contract مالت كريتنا variable extinguishing contract مارلا ينبرن ول لما قدر لما اسمع ما ثراسو كونتراتنا. سلذي أنكز هاي أمستدغمو a contract of employment shall be terminated by what agreement. بزي كذي عن agreement هو بس أفكارون تكابين نتيلوم. It should be in writing. أرلين. It should be in writing. ليلام exception ألا. ليلام exception جرنا contract of apprenticeship. لما سالي أنكز أرباس منت نوسوست. إيه أيام من قبل مثلا توصلنا إذا أصلت من أمين يقطع على رجله، سكمل كتر ودرس يالله مندي بالال، contract of، ويم ده متايم of، أبارد نشوفنهم، بنك وش مير رجاله، أرجله، لمثلا نامسينا بنك من دي بنك، يقطع لنا، إن ده أبارد نشوف، إن ده internship ميلوت مالهم، يتوصلنا أصلتنا هو زابو هلا، يمتنا الكالو، يقطع روتال، or ده بمن الوقت نسوا بيلوم ليلا درجت، كناته لزيجي إسرائيل أبارد نشوفنا، يمار برو ليات كتر يخلال. በዚህ contract of apprenticeship should be what in writing እነኚ ሶስት ኤክሰፕሽኖች ናቸው unless otherwise provided የተባሉት አሁን ለበበሉ እነኚ ሶስት ኤክሰፕሽኖች በጽሁፍ ስለሚሆኑ ምን መሆን አለባቸው የgeneral law of contract written form ሊያሟሉ ይገባል እሱ ማን ነው አንቀጽ 1727 it should be signed by both parties and then it should be attested by two witnesses የሚለው ይመጣል ለምን ኮንትራክት ኦፍ ፕሮቤሽን በጽሁፍ ይሁን ያለው ቀጣሪና ተቀጣሪ አይደለም ህጉ ስለሆነ ማለት ነው በቀደም ያወራነው ተዛላቸው አዎ አዎ ለምሳሌ ተሰይ ምናልባት ኮንትራክት ኦፍ ፕሮቤሽኑ አንድ አይነ ስውርና አንድ ቀጣሪ ከሆነ በሁለቱ መካከለ የሚከወነ ከሆነ በጽሁፍ መሆን አለበት መፈረም አለባቸው ምስክር አለ ግን ቢፎር ኖተሪ አይደል 1728 ንዑስ 3 before notary ካልሆነ ምንድነው የሚሆነው ቀጣሪው ይገደዳል በጽሁፉ አይነሰውሩ ተቀጣሪው ግን አይገደድም ማለት ነው ከፈለገ እስከፈለገ ሊገደድ ካለ ይችላል ካልፈለገ ግን አይገደድም በ28 በ1728 ንዑስ 3 መሰረት ግልጽ ነው ምክንያቱም ራይቲንጉ had not been authenticated by a notary ያ ሳብ ግልጽ ነው ወገኖች እ interesting እሱ ማለት ነው ስለዚህ አሁን ያወራሁት ለ25 ም ለ48 ነው 3 የሚሰራል ማለት ነው ከዛ unless otherwise provided by ሉ ምትሎች ነች ከዛ there is no special form ይላል there is no special form ማለት ግን ፓርቲዎች አይስማሙ ማለት አይደለም ለምሳሌ አብዛኛው ድርጅት የሚቀጥረው በጽሁፍ ነው አይደል እንዴ በጽሁፍ ነው የሚቀጥረው ታዲያ በጽሁፍ ሲሆን ስንት ምትክር ያስፈልጋል እ ለበባሉ እንዲህ ሲሆን ህጉ አይደለም በጽሁፍ አርጉት ያለ ፓርቲዎች ናቸው ተስማሙት አይደል ፓርቲዎች ከተስማሙት በምንድነው የሚሆነው ማለት ነው በ1726 መሰረት አግሪድ ፎርም በምትለው እንደዛ ማለት ምንድነው የምስክሩንም የፊርማውንም የምንን ጉዳይ በሙሉም የወሰነው ማን ነው ፓርቲዎች ብቻ ናቸው ህግ ያገባው ማለት ነው ህግ ያገባው ሌትስ ሳይ ለምሳሌ እኔ ለምሳሌ ጎንደር ዩኒቨርሲቲ ቢቀጥረኝ እና ጽሁፉን በውል ብናረጋው ማን ነው ወሉን በጽሁፍ እናረጋው ምንድነው የሚሆነው አንደኛ ከፈለግን አይ በቃ ፊርማ ብዙም አንተ አሻራውን ተጠቀመው አዎ አይቶ ችግር የለውም ፊርማው ይቀር በቃ ዋናው እኛ መጋባታችን ነው በሚል በጽሁፍ የኔም የሱም ቃል ሰፈረ ከዛ ምስክር ሲባል ምስክር ምን እኔም አንተም እናውቀው ሳምራለ በቃ የተማሪዎች ህብረት የሚሰራ ልጅ ነው በቃ ሳምረ ስላለ እኔንም ለኔም ታማኝ ነው ለአንተም ታማኝ ነው እሺ አንድ ምስክር በቃ በቂ ነው ይቻላል ይቻላል ምክንያቱም አግሪድ ፎርም ነው አግሪድ ፎርም ስለሆነ እሱ ማለት ነው ምንድነው ይሄ አንቀጽ 5 ላይ ያለው ከሳውጪ ምናልባት አንቀጽ 4 ንዑስ 3 ላይ
ይዛቹ አለ በይዘው ያዋጭ ነው እንዴ ታይም እንዲሰማ ለምን አናነበው ምሽ ነው ነው ሶስት ነው ሳንድም ነው ሁለቱም ያነበው ነው አንድን አንደው a contract of employment shall be deemed formed when a natural person agrees directly or indirectly to perform work for and under the authority of an employer for a definite or indefinite period or አው እዚህ ጋር ብዙ ኤሌመንት ነው ያለው አይደል እስቲ ኦኬ ለነገር ፎርም ልጨርስና ጨርሻለሁ ፎርም እንደው እሺ እስኪ ደግሚያት a contract of employment shall be deemed formed natural person agrees directly and indirectly ይሄ እንግዲህ እንደምታውቁት እንግዲህ ኮንትሮል ቴስት ነው ዋናው አይደለም ኢምፕሊመንት አለ ለማለት ኢንዲፔንደንት ኮንትራክተር ምናምን ምናምን እንዳይኖር ነው እንግዲህ ዳይሬክትሊ ኢንዳይሬክትሊ ዳይሬክትሊ የሚለው ግልጽ ነው በቃ እኔ ለምሳሌ ከጎንደር ዩኒቨርሲቲ ጋር ውል በፈራራም እንድንም ይሆነው እ ዳይሬክትሊ ነው አይደለ እሺ አውትሶርሲንግስ እ አለ እዚህ የለም እዚህ ውስጥ አለ የለም አውትሶርሲንግ አለ አይደለም ኤጀንሲዎች ኢንዳይሬክትሊ በሚለው ይካተታሉ ማለት ነው እሺ ቀጥሎ ኢንዳይሬክትሊ ቱ ፐርፎርም ወርክ ፎር ኤንድ አንደር ዘ አውቶሪቲ ኦፍ አን ኢምፕሎየር እቺ ነች ኮንትሮል ቴስት ያለችው የምትባለው እንደዚህ እቺ ከሌለች ምን ሊሆን ነው ኢንዲፔንደንት ኮንትራክተር ይሆንብናል እሺ ፎር ዲፋይናይት ኦር ኢንዲፋይናይት እቺ ነች ፎር ዲፋይናይት ኦር ኢንዲፋይናይት ፒሪየድ እንግዲህ ልብ በሉ የኢምፕሎይመንት ኮንትራክት አዝ ኤ ፕሪንሲፕል ምንድነው ኢንዲፋይናይት ፒሪየድ ነው ዲፋይናይት ፒሪየድ አይደለም ልብ አንቀጽ 9 ላይ ያለላችሁ የኢምፕሎይመንት ኮንትራክት የጊዜ ውሉ ስንት ነው ኢንዲፋይናይት ነው ፕሪንሲፕሉ ለምን ቢባል ለምን ቱ ኢንሹር ኢምፕሎይመንት ሴኩሪቲ ቱ ኢንሹር ዋት ኢምፕሎይመንት ሴኩሪቲ ዲፋይናይት ፒሪየድ የሚለው ኤክሰፕሽናሊ ነው ኤክሰፕሽናሊ ኤክሰፕሽናሊ ነው ለምሳሌ አንቀጽ 10 አሁን ኤክሰፕሽኖች አሉ አንቀጽ 10 ያሉ ክስተቶች ሲፈጸሙ አለም ደግሞ ፒስ ወርክ እቺን ስራ ብቻ ስራልኝ ያው ይሄ ስራ ካለቀ በኋላ ሌላ የለም ማለት ነው በሌላ አባባል እና የተወሰነች ስራ ብቻ ስንዋዋል አለም አንቀጽ 10 ላይ ያው የተወሰነ ስራ ሲሆን አንቀጽ 10 ላይ ያለና አንቀጽ 10 ላይ ያሉት ነው እንጂ ከዛ ውጪ በአንቀጽ 9 መሰረት ዲፋይናይት ፒሪየድ ፕሪንሲፕል ነው ማን ነው ኢንዲፋይናይት ፒሪየድ ዲፋይናይት ፒሪየድ ግን ኤክሰፕሽን ነው ማለት ነው እሺ or piece of work in consideration for wage. አዎ ይቺን ለምን አይፈልኩኝ ነኝ? In consideration for wage. ይቺን ከአንቀጽ 3 ጋር እናነባት። 4 3 ጋር. አንቀጽ 3? 4 3. 4 3. ኦኬ. አንቀጽ 4 sub 3 a contract of employment shall specify the type of employment in place of work, the rate of wages, method of calculation thereof, manner and interval of payment and duration of the አዎ አሁን እንግዲህ የኢምፕሎይመንት ኮንትራክት ፎር ኮንሲደሬሽን ነው አይደል? በደሞዝ ነው የሚደረገው እና ኮንትራክቱ ምንድነው የሚለው ፕሌስ ኦፍ ወርኩን የሥራውን አይነት ደሞዙን ደሞዝ ካልኩሌት የሚደረግበትን ምክንያቱም ደሞዝ በካይንድም ሊሆን ይችላል እኮ ደሞዝ አይደል እንዴ አይደል ይሆናል እኮ ደሞዝ ታክስ ትዚላችሁ ከሆነ ታክስ በካ አውተናል ታክስ አላቀም በካሽ ብቻ ነው የሚሆነው ታክስ የሚከፈለው አይደል ለምሳሌ ታክስን በካይንድ ልክፈል ብትል አይቀበልህም ኢትስ ኦንሊ ኢን ካሽ ኢምፕሎይመንት ግን በካይንድ ከተባለ ይቻላል በካይንድ ይቻላል ኢምፕሎይመንት ደሞዙን ግን ገደብ አለው የደሞዙን 30% ነው ማክሲመም በአይነትም ታደርገው በካይንድም ታደርገው የደሞዙን 30% እንጂ ከዛ በላይ ደሞዝን በካይንድ ለምሳሌ 1000 ብር ከሆነ የሰውየው ደሞዝ 500 ብሩን በጤፍ አይቻለም 500 ብሩን ደግሞ በብር አይቻለም አይደለ ማክሲመም እስከ 300 ብር በጤፍ ትችላለህ እንደዛ ካልሆነ በስተቀር ደሞዝ በካይንድ ሊሆን ይችላል እዚህ ጋር ለግን እኔ የፈለኩት ደግሞ ውሉ ላይ ደሞዝ ባይጠቀስ ቫሊድ ነው ውሉ ኢንቫሊድ ነው እንደምታውቁት መቼስ ኤምፕሎይመንት ከተባለ ደሞዝ ነው አጥልቁ ነገር እንዴት እናርገው የቫሊዲቲ ሪኳየርመንት ይኖረው ይሆን እ ትራት ላይ ፕራይስ አዲሽናል ማን እንትን ሪኳየርመንት ነው አይደለ ካፓሲቲ ኮንሰንት ኦብጀክት ፎርም እንዳለ ሆኖ አዲሽናል ሪኳየርመንት ፕራይስ አለ 22 66 እዚህ ጋርስ ደሞዝ አዲሽናል ሪኳየርመንት ይሆን ይሆን ደሞዝ ውሉ ላይ በግልጽ ባይቀመጥ ውሉን ውርቅ አደርገውም እቺን ያዙልኝ በደንብ ለቫሊዲቲ ሪኳየርመንት ሜንሽን ኦፍ ደሞዝ አያገለግልም ወይም ኖት ሜንሽኒንግ ኦፍ ደሞዝ አያገለግልም
دموز ياو يجمعتال داله بوهالا مش ما متشال أي تاوكا زرو زرو جن دموز يكفلال جين بولو بايكلز ولو إنفال ده يكون أدرى سلعة من تنا ميهونو أوبجكت نيسري كاباسيتي نيسري ها كاباسيتي نيسري كونسنت جدينو منم تيجي اليوم فورم إف إني كتفلل جا لكنو كزاو تجن دموز متكاس على البتيلا لا أنكس أرات سوستا رلا بايت أكاس جن بايت ريكوير من دارلا تجغر اليوم أنك سمنت لاي مثلاً يعني تشم ناقين يات، ألا؟ من دنيا لو failure to comply conditions. يب نما ناچو condition مالت، أنك أراد سوسي علود. نسو condition نبي بالود. يمنو conditions to conclude employment contract. إيشي؟ failure to comply with the requirements of the provision of Article 6 of Southern of this proclamation shall not deprive the worker of his rights. Under this proclamation. Address, nationality, was a Tamil Nagar Chalumislania. Anka said Slazerazara, Anka Savatin, the Zuna. Yenna Zale Alamatakas, Wulun Wurkarago. Gin, except Nano Mandara Gonifignano, Yankas, after the disavasement. Mandatory Nacho. Because our Chalogan, a place of work, Menaman, Menaman, Milo Chagrillo. Ndezu, address, Menam Nasun, Itakasu, Truno, by Takasugan. ولون invalid አያደርጉም ይያለም ያለውና እሱ ነው ከዛ ፎርሙላ ይሄን ካልን አራት ምንድነው ነው አራት አራት a contract of employment shall not be concluded for the performance of and of ያ ኦብጀክት ያለው ማለት ነው እሱ ይሄኛው validity requirement ነው ከዛ ንዑስ 5 minimum labor conditions የምትባለው ዋናው መሰረት ንዑስ 5 ነች Contract of employment shall not lay down less favorable conditions for the employer than those provided for by the law. በቃ ይሄ ሚኒመም ሌቨር ኮንዲሽን የሚባለው ይሄ ከስራ ሰዓትም ከአመታዊ ሊቭ ከምን አንጻር በሙሉ የሚታየው ከዚች መርህ አንጻር ሚት ኦር ኤክሲድ ሩል የሚባለው ይች ነች አንቀጽ 4 ንዑስ 5 እሺ በቃ አመሰራረቱ ይሄን ይመስላል ከዛ ውጭ አንቀጽ 3 ንም ብታዩ ጥሩ ነው አይደለ አንቀ 3 ማለት ይሄ ተፈጻሚ ማመንባቸው ሰዎች ማን ኮንትራክት ማን ነው ሌቨር ፕሮክላሜሽን ተፈጻሚ ማመንባቸው አካላት አሉ አይደል አዎ እነሱ ላይ እንግዲህ አንድ ሁለት አይነት ኤክስክሉዥን ያለው እዚህ ጋር ኮንዲሽናል እና አውትራይት ኤክስክሉዥን ይባላል ኮንዲሽናል ኤክስክሉዥን ማለት ይሄ ነገር ከተሟላ ዘን ተፈጻሚ አይሆንም ሌቨር ፕሮክላሜሽን በእነኚህ ሰዎች ላይ የሚለው ነው አውትራይት ከተባለ ግን አውቶማቲክሊ የተወገዱ አውቶማቲክሊ ዊዛውት ኤኒ ፕሪ ኮንዲሽን ማለት ነው አይደል ለምሳሌ አውትራይት ከሆንክ ለምሳሌ ማናጀርስ በቃ ማናጀር ላይ አውትራይት ኤክስክሉዥን ነው ማናጀር ከሆንክ በቃ በዚህ አትገዛም ነው ዘን ዶሜስቲክ ወርከርስ አይደለ የቤት ሰራተኞች አሁን ከሆንክ በዚህ አትገዛም አውትራይት ነው ዘን ለምሳሌ የመንግስት ሰራተኞች ፖሊስ ምናምን አውትራይት ኤክስክሉዥን ነው ግን ኮንዲሽናል የሚባለው ግን ለምሳሌ ሪሊጂየስ የሃይማኖት ተቋማት ሰራተኞች አሉ አይደለም እነሱ መመሪያ እስኪወጣ ወይም ደንብ እስኪወጣ በዚህ ይገዛሉ ደንብ ከወጣ በኋላ ግን ይወገዳሉ አይነት ነገር በዚህ አይገዙ የሚለው ማለት ነው እንደዚህ ኢንተርናሽናል ድርጅት ሰራተኞች ወዘተ ስምምነት ካልተደረገ ወይም እስኪደረግ ድረስ የሚል አሉ አይደለም እዚህ ውስጥ እነሱ ነው ያቸው ምናልባት ለየት የሚለውን ብቻ አንስቼ ለፊህም አንዱ ለየት የሚለው ማን ነው የማናጀር ኤክስክሉዥን ነው አይደለም ለምንድን ነው ማናጀሮች በዚህ የማይገዙት because they do have a very strong bargaining power አይደለም አዎ ኢምፕሎይ ግን ባርጌኒንግ ፓወሩ ደካማ ነው ደሃ ነው ኪሱ በጣም ስስ ነው ገብታችኋል አይደለ ለዛ ነው ስለዚህ በቀላሉ ኦኬ በዚህ ለምሳሌ በ20 ሺህ ብር ደሞዝ የሚሰራው ስራ በጣም የቸገረው ሰራተኛ ኦኬ በ5000 ይሰራል አረ ጌታ ይሰራል እንጂ ምን ችግር አለ እኔ ስራው ነው የፈለኩት ዋናው ስራው ነው ዋናው እንደዛ ውሸት እኮ ነው ብሩ ነው የፈለከው በጣም ምስኪን ስለሆነ እና እንደዚህ በሚል በጣም በቀላሉ ዋት ባርጌኒንግ ፓወሩ አሳልፎ ሊሰጥ ይችላል ሰራተኛ ግልጽ ነው አይደለ ማናጀር ግን እንደዛ አይደለም ማናጀር ለዛ ነው ዋይት ኮላርስ ነው የሚባሉት ማናጀርስ ዋይት ኮላርስ ነው ያኛው ግን ብሉ ኮላር ነው ብሉ ኮላር ነው የድርድር አቅሙ ደካማ የሆነ ማለት ነው ማናጀር እና ማናጀር ላይ ሁለት አፕሮቾች አሉ ስትራክቸራል አፕሮች እና ፋንክሽናል አፕሮች ማናጀር መሆኑን ለመለየት ማለት ነው ስትራክቸራል አፕሮች ማለት የዋናው ኃላፊ ማናጀር አለ አይደለም ለሱ ተጠሪ የሆኑ ሰዎች በሙሉ ማናጀር ናቸው የሚል ነው ለመለየት በጣም ቀላል ነበር በርግጥ ስታዩት ይሄ ኦብጀክቲቭ ነገር ስለሆነ ማለት ነው ምንድነው የሚሆነው
let's say ለምሳሌ ABC PLC አለ የABC PLC ማናጀር አብዱ ነው then በአብዱ ስር ኦፕሬሽናል ማናጀር አለ ማርኬቲንግ ማናጀር አለ ሂዩማን ሪሶርስ ማናጀር አለ ፋይናንሻል ማናጀር አለ ስንት አራት ማናጀር አለ አይደለ ከዛ ሰራተኛ ደግሞ ወደ 100 አለ you see አሁን ለአብዱ ተጠያ ማን ነው ተጠሪ ሆን ሰው ስንት ናቸው በቃ አንደኛ አራት ሰዎች አሁን ምንድናቸው ማናጀርስ ናቸው አብዱ ራሱ ማናጀር ነው ስለዚህ አምስቱ ሰዎች በሌቨር ፕሮክላሜሽን አይገዙም ማለት ነው ከዛ ድርጅት ግልጽ ነው አይደለ አዎ ድሮ ለምሳሌ በደርግ ወቅት የነበረው አዋጅ ይሄን ነበር የሚከተለው አይደለ ይሄን ነበር የሚከተለው አሁን እሱ ግን ችግር ፈጠረ በጣም ትናንሽ ድርጅቶች ላይ ሌትስ ሳይ ለምሳሌ ሶል ፕሮፕራይተርሺፕ ለምሳሌ አማራችንና እሺ አነስ ያለች ካፌ ከፍተዋል በጣም ጥራት ያለው ካፌ ግን ትንሽዬ ካፌ ነች እና ማናጀሯ ዋናው ማናጀር ማን ነች እሺ ነች አማራች ያው ሼር ነው እንጃላት እዛ አትሳተፍም የለችም ጭራሽ ማን ነች ማናጀሯ አልፋችሁ እሺ ነች አራት አስተናጋጆች አሉ አንዲት ምግብ ምትሰራ ልጅ አለች ምግብ ሰሪዋም አራት አስተናጋጅ ተጠሪነታቸው ለማን ነው ስለዚህ ማናጀር ናቸው ማለት ነው አያችሁ እንደዚህ አይነት ህጻት ፈጠራ ስትራክቸራል አፕሮች አያችሁ በትናንሽ ቢዝነሶች ላይ ተራውን ሰራተኛ ደካማውን ሰራተኛ ማናጀር ነህ ማለት ጀመረ ማለት ነው ስትራክቸራል አፕሮች ግሩ ይሄ ነውና በዚህ ምክንያት አዲሱ አሁን እኛ ምንከተለው የተከተለው ማለት ነው ፋንክሽናል አፕሮችን ነው ፋንክሽናል አፕሮች ግን ይሄ ብሎ ዘርዝሮ ድርጊቶችን እነኚህን ድርጊቶች የሚፈጽም አካል በሙሉ ተጠሪ ነው አይደለም ዊ ዶንት ኬር እነኛን ከፈጸመ ምንድነው ማለት ነው ማናጀር ነው ሌትስ ሴ ለምሳሌ ሰራተኛን መቅጠር ሰራተኛን ማባረር የዲሲፕሊን እርምጃ መውሰድ የካምፓኒውን ፖሊሲ መቅረጽ አንቀጽ 3 ይላልላችሁ እሺ ሲላል የፖሊሲ እርምጃ መውሰድ ለምሳሌ ከዙ መገሮ ይሄ አካል እንደዚህ አጥፍቷል በዚህ ላይ እርምጃ ይወሰድ ማለት እቺ ሌጋል ሄድ ለማካተት ነው በድሮ የሚገርማችሁ ነገር የህግ ማናጀሮች ወይ ደግሞ ሌጋል ዲፓርትመንት ሄድ ይባላል አይደለም እነሱ በቀጥታ ስለማያባሩ ማናጀርስ አይደሉም የሚል ነገር ነበር አዋጅ ቁጥር 494 የምትባለው የድሮ ማሻሻያ እሷ ነች ሌጋል ሰርቪስ ሄድ ማናጀር ነው የሚል ድንጋጌ አካታ ውዝግቡን የፈታቸው እና አሁን ሌጋል ሰርቪስ ሄድ ምንድነው በቀጥታ ያባረም ሌጋል ሰርቪስ ሄድ ልክ ኬዙ ይመራለታል ይሄ ኬዝ በድርጅታችን በዚህ ፖሊሲ መሰረት እና በአዋጅ ቁጥር 1156 እንደዚህ ህገወጥ ነው የሰራው ሰውየው የሚል አስተያየት ነው የሚሰጠው ዘን በዚህ መሰረት ህገወጥ ነው ካለኝማ ብሎ ዋናው ማናጀር ያባረዋል ስለዚህ ሌጋል ሰርቪስ ሄዱም ራሱ ማናጀር ነው ማለት ነው ግልጽ ነው ማናጀር ነው ማለት ነው ያቺ ከወጣች በኋላ ድሮ ሌጋል ሰርቪስ ሄድ ምናምን ነበር የሚባለው አሁን ሌጋል ማናጀር ማለት ጀምሯል ድርጅቶች ያቺ ከወጣች በኋላ ማለት ነው አሁን ብዙ ድርጅቶች ሲቀጥሩ ሌጋል ማናጀር ነው የሚሉ ዋናውን የሌጋል ድሮ ግን ሌጋል ማናጀር የሚባል ነበር ሌጋል ሰርቪስ ሄድ ሌጋል ምናምን እንደዚህ ነው የሚሉ አያችሁ እንደዛ ነውና ፋንክሽናል አፕሮች ማባረር መገሰስ ይሄ ዲሲፕሊን በትን ደረጃ መገሰስል ጓደኛ መገሰስ አይደለም ይሄ የዲሲፕሊን እርምጃ መውሰድና እንዲወሰድ ማድረግ ፖሊሲ መቅረጽ መቅጠር ማገድ ነኝ ነገሮች በሙሉ የማናጀር ስራ ናቸው ስለዚህ ግልጽ ከሆነ እሰየው ካልሆነ ለምሳሌ አንድ ሰው ተከሶ እኔ ማናጀር አይደለሁም በሌቨር ፕሮክላሜሽን ጠበቃ ይሰጠኝ ሊል ይችላል ክርክር ላይ ቀጣሪ ደግሞ የለም እሱ እኮ ማናጀር ነው ስለዚህ የተከበረው ፍርድ ቤት ጁሪስዲክሽኑን ማን ነው ይሄ በሰራተኛ እንትን እንዳይታይ ያደርግልኝ ይላል ይከራከራል ቀጣሪ አይደለም ዘን ምንድነው የሚያደርገው እንትና ፍርድ ቤቱ ጆብ ዲስክሪፕሽን ይምጣልኝ ነው የሚለው ጆብ ዲስክሪፕሽኑ ሲያነበው ማባረር ማገድ ምናምን ምን ነገር ካለች ማናጀር ነው ብሎ ወርቅ ያደርገዋል ግልጽ ነው ያ ማለት ነው እንግዲህ ማናጀር በዚህ ነው የምትዳኙት ዘን ዶሜስቲክ ወርከር ያው የቤት ሰራተኛ ይባላል የቤት ሰራተኛ ሲባል ባይዘወይ ቤት ውስጥ እየተቀጠሩ የሚሰሩትን ብቻ አይደለም ሹፌሮች ለምሳሌ ጧጧት ተቀጥረው ጧጧት ህፃናትን የሚያደርሱ አሉ ትምህርት ቤት ማታ ህፃናትን የሚመልሱ ቤት ላይ ተቀጥረው ማለት ነው እንደዚሁም የሰዎቹ ሹፌር በመሆን ለምሳሌ የግለሰቦቹ ቤት ሳይ እኔ መኪና ካለኝና ሰዎች ሹፌር ብቀጥር አሁን እሱ ዶሜስቲክ ወርከር ነው ይህ ሹፌር ነው እኮ እንጂ ተቀጣሪ አይደለም እንትን እንዳትሸወዱ ግልጽ ነዋ አሁን እኔ ለምሳሌ መኪና ገዛሁኝ ወንድማችሁ እንደምታውቁት መኪና ሊያሽከረክር አይችልም የጎግል መኪኖች ካልመጡ በስተቀር እነኛ ስማርት ካርስ አይደለም ስለዚህ እኔ አሁን ምንድነው የሆነ ሰው ቀጥራለሁ ያሽከረክራል በሄድኩበት አብሮኝ ይሄዳል መኪናውን ይነዳ
ይሰውያውን ተቀጣሪ ነው ወይስ ዶሜስቲክ ወርከር ነው? ዶሜስቲክ ወርከር ነው። ሞኖቀ ማሽከርከሩ እንዳታዩ እንዳትሸወዱ። ምታዩት እኔ ፕሮፊት ሜኪንግ ኦርጋን አይደለሁም ግለሰብ ነኝ። ፕሮፊት ሜኪንግ ምላም ቢሆን ኑሮ ምናልባት ለድርጅቱ ስለሆነ የድርጅት ስታፍ ወይም ደግሞ ኤምፕሎይ ይሆን ነበር። ግጽ ነው አይደለ? ለዛ ነው። ስለዚህ ተቀጣሪ ነው ምንም እንኳን ሙሉቀን ቢሆንም። ለምሳሌ ቤቱን ዘበኝነት ወይም ጥበቃ ሲሰሩ የሚውሉ አካላት አሉ አይደለ? እነሱ ዶሜስቲክ ወርከርስ ናቸው። ቤት ውስጥ ምግብ ታበስለው ልጅ አለች፣ እሷ ራሱ ዶሜስቲክ ወርከር ነች። ግልጽ ነው። እነኛ ማለት ነው። ታዲያ አሁን ችግር አለ። ሌትስ ሰይ ለምሳሌ ይሄ ሹፌር አሁን ያልኳቸው ሹፌር ጧት ጧት የልጆቹን የቀጣሪዎቹን ያሰሪዎቹን ልጆች ትምህርት ቤት ያደርሳል፣ ማታ ይመልሳል። ከጧት እስከ ማታ ግን ያው ስራ እንዳይፈታ ከሰቦቹ ጋራጅ ተቀጥሮ ማን ነው ይሰራል፣ ከሰቦቹ ጋራጅ ሲሰራ ይውላል። ይሄ ሰውዬ ዶሜስቲክ ወርከር ነው አይደለም? ሁለቱንም ነው አይደል እንዴ? ምግብ ጧትና ማታ የሚሰራው የዶሜስቲክ ወርክ ስራ ነው፣ ቀን ላይ ግን የድርጅት ስራ ነው የሚሰራው አይደል እንዴ? ጋራጅ ነው የሚሰራው። በዚህ ጊዜ እሱ ከየትኛው ብንመድበው ይጠቀማል? ከጋራጁ ይጠቀማል አይደለ? ሰበራንስ ፔ ምናምን ማአት ጉዳላ ወደፊት ምናየው። ስለዚህ ታዲያ እኛ ምን ብለን ወስን? ይህንን አብዛኛውን ሰዓት የት ነው የሚያሳልፈው ብለን ነው የምንወስነው። አብዛኛውን ሰዓት የት ነው የሚያሳልፈው? ጋራጅ ላይ ከሆነ ይሄ ሰው ኤምፕሎይ ነው ማለት ነው። አብዛኛውን ሰዓት የሚያሳልፈው ግን ከጋራጅ ውጭ ልጆቹን በማመላለስ ወዘተ በመንከባከብ ከሆነ ይሄ ሰው ዶሜስቲክ ወርከር ነው ማለት ነው። ዲ ይቺ ነች። እና እንደምታውቁት ዲ ያው ደንብ ይወጣልታል ተብሎ እስካሁን ደንብ አልወጣም አይደለ? ያው ረቂቅ ደንብ እንደነበር አስታውሳለሁ፣ ግን አልጸደቀም እስካሁን። እንዲህ ቀላል አይደለም እንደምታስቡት። ምክንያቱም ፕሮፊት ሜኪንግ ኦርጋን ወይ ኤምፕሎይ ላይ ኤምፕሎይ ሰራተኛው ሊያይ ይችላል እንጂ ድርጅት በአብዛኛው ዘሴም ነው። አቅሙ ካፒታሉ ከፍና ዝቅ ያለ ሊሆን ይችላል እንጂ ይሄ ኢንዱስትሪያል ስታንዳርዱ ተመሳሳይ ነው አይደለ? ተመሳሳይ ነው። በቃ ይሄ ኢንዱስትሪያል ይሄ ወርኪንግ አወሩ ምኑ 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 በጣም ይመሳሰላል። ኢንዱስትሪያል ስታንዳርዱ ወጥ ነው ከመጣበት ይገመታል፣ ለህጉ ይመቸዋል። ይሄ የዶሜስቲክ ወርከር አሰሪ አካላት ግን ይለያያል። ዳው አለ፣ ሀብታም አለ፣ የኢኮኖሚ ጉዳይ ፍጹም የተለያየ ነው። የመንግስት ሰራተኛውና መቼስ ነጋዴ ኩላር ለምንትኑ እና ይሄ ከህጉ አእምሮ ወይም ደግሞ ከህጉ እይታ በጣም የራቀ ነው። ገብቷችኋል አይደለም? ለዛ ነው እንዲህ በቀላሉ ደንብ የማይወጣው። በዛ ላይ ደግሞ አደጋም ይፈጠራል። ደንብ አውጥተን ለምሳሌ ሌትሰይ በዚህ ሌበር ይገዙ ቢባል ሰው ምን ችግር አለ እንዴ? ውጭ ሀገር እኮ ባይዘው ሰራተኛ የሚባል ነገር እኮ አታገኙ። ሌትሰይ እና አሜሪካ ምናምን ስትሄዱ የቤት ሰራተኛ የሚባል እኮ አታገኙም። ጭራሽ ደም ተፍቶ ራሱ ሰው ነው የሚሰራው። እናትና አባት በቃ ሲፈልጉ ከስራ እየቀሩ አንዳቸው ይሰራሉ፣ አንዳቸው ከስራ ዊዛውት ሊቭ ይቻላል መውጣት እና ዊዛውት ፔይመንት ማለት ያለ ክፍያ እየወጡ ምናምን እነሱ ደም ይተፋሉ። ምናልባት ስራ አንተው የሚሉ ከሆነ ዴይ ኬር ህጻናቱ የሚያስቀምጡ እንጂ የሚገርማችሁ ሰራተኛ የሚባል ነገር የለም። ይኑር ብትሉም ክፍያውን አትችሉትም። ቢኮዝ በሰዓት ለአንድ ሰራተኛ ሚኒመም $15 $16 የምትከፍሉት አያችሁ፣ አይቀመስም ጭራሽ። ያ ትሬንድ ኢትዮጵያ ውስጥ ቢመጣ አደጋውን አስቡት፣ ምን ያህል የቤት ሰራተኛ ከጨዋታ ውጭ እንደሚሆን። ምክንያቱም በሌበር ይገዛ የምትሉት ከሆነ አሰሪ እንዲሁ አሁን ልክ እንደና አሜሪካ ምንድን ነው የሚያደርገው? በቃ ይመጣሉ፣ ስራ ባልና ሚስት ተባብረው ያዘጋጃሉ። በቃ እነሱ ነው ይህ ሰርቫይቫል ስትራቴጂ ይባላል። እነሱ ነው የሚሰሩት፣ ሰርቫይቫል ስትራቴጂ ይባላል። እና እነሱ እየሰሩ ይኖራሉ እንጂ ይሄ በኤምፕሎይመንት ሌበር መሰረት ይሄ አኑዋሌ ምናምን ይሄ ሰቨራንስ ፔ ኮምፐንሴሽን የሚባለውን ነገር ለመክፈል ደፍረው አይገቡ፣ አቅሙ አይኖራቸውም። እና ለዛ ነው ይሄ በጣም ከህጉ እይታ ውጭ ነው። ሩቅ ነው በጣም በዚህ በሌቨር ማነው ደንብ እንዲወጣለት ለማድረግ ማለት ነው። ኤኒዌይ እና ሌሎች እንኳ አይቲን ቀላል ናቸው። እነኚህ ማናጀር እና ዶሜስቲክ ወርከርስ ናቸው ትንሽ ለየት ያለ ነገር የሚያስፈልጋቸው። ከዛ ውጭ ያው ፖሊስ ምናምን ግልጽ ነው፣ ያው በሌላ ህግ ስለሚሸፈኑ አይሆንም ነው። ይህ ኢንተርናሽናል ድርጅቶች ላይ ያው ኢምባሲዎች ምናምን እነሱ የጁሪስዲክሽን የሶቨሬኒቲ ጉዳይም ስላለ በኢትዮጵያ ፍርድ ቤት አይዳኙም ግን በውጭ ጉዳይ ሚኒስቴር አንድ ዲፓርትመንት ዩኒት አለ። ውጭ ጉዳይ ሚኒስቴር ላይ ኤምባሲዎች ሲከፈቱ ምን ሲሉ አብረው ይነጋገራሉ። ወይም ሄድኳርተር የሚባል አግሪመንትም አለ፣ በዛ ይገዛሉ። አሊያም እነሱ ኤምባሲውና የውጭ ጉዳይ ሚኒስቴር ተነጋግረው ያው ሰራተኛ ምናምን ችግር ሲፈጠር በፍርድ ቤት አንሄድም በሚል ድርድር ያደርጋሉ። ለምሳሌ የተሰየሚያሆን የኤምባሲ ስታፍ ሆና ብከሰው ኤምባሲውን ፍርድ ቤት መሄድ አልችልም። የውጭ ጉዳይ ሚኒስቴር መስሪያ ቤት ላይ አንድ ዲፓርትመንት አለ፣ እዛ ነው እከሳለሁኝ
ያ ይጣራል ኤምባሲውንም ምንም ጠርቶ ማወያየት ነው ማሸማገል ማነጋገር ነው ይሄ ዲፕሎማቲክሊ እንጂ ፍርድ ቤት እናምን የለም እነሱ አሉ አይ ቲንክ ሌላው ቀለል ይላል አይደል ኢሹ የለውም ሌላው ይሄንን እዩት ከዛ 5 4 3 ናየን ቀጥሎ ምናልባት ተርሚኔሽን ነው አልቀጥሎ የሚሆነው አሁን ከሰራ ነው አብዛኛው እንደውም ኢሹ የሚኖረው እዛ ላይ ነው ሌላ ሁሉ በጣም ቢነበ በቀላሉ የሚሆን ነው ዞሮ ዞሮ ካንቀጽ 17 ሳስፔንሽን አለ ሳስፔንሽን እዩት እሱ ብዙም ያው ሳስፔንሽን ዲአዘር የሆነ ግሬ ኤሪያ ነው ተርሚኔሽን ይመስላል ተርሚኔሽን ነው እንዳለው ግን ያው ራይት እና ኦብሊጌሽን ሳስፔንድ ነው ይቆያል እንጂ አለ የአሰሪም የሰሪም የሰራተኛ ራይቱም ኦብሊጌሽኑ ሳስፔንድ ነው ይቆያል እንጂ አለ ከዛ ውጪ የተለየ ነገር የለውም እ እሺ ትላልችላችሁ አንቀጽ 2 ላይ ይተረጉመዋል አይደል እ ይተረጉመዋል እኮ አዎ ብሎ ኮመርሻል ፐርፐዝ ነው ማለት ምን ነገር አለው አይደል ለዛ ነው ፕሮፊት ማርጂን ካልሆነማ እንትን አይደለም የቤት ሰራተኛ ነው የሚሆነው ኮበዘ እሺ አንድ መኪና ተሆነ የሚሆነው ታ እንትን ነው ሰራተኛ ነው አይ ቀደም ነው እንጂ ፋይናል ቢሆነው ማናጀር ነበረች እቺ ከዛም በላይ ከሷ ወጣቸው በል አራት ቀን ሲቀር ደሞዝ ምትቆርጠው እሷ ከሆነች ማናጀር እንኳን ባያቀም እሷ ከሆነች እሷ ማናጀር ነች ማለት ነው ዩሲ ሳስፔንድ እንታረከው ነው በቃ ላንድ ሳምንት አግዳል ከዛ በኋላ እንጠራሃለን ኬዝ ታይቶ ምትልከው ነው አሁን ማናጀር ነች ከነዚህ ከተባ በቃ አንድ በቂ ነው ከነኛ አንዱን ነው ኩምሌቲቭ አይደለም ከነኛ መካከል አንዱን ካገኘን ሳትሲና ለዛ ነው ኬዙን ብናነበው ማለት እርግጠኛ ላይ ከ30 40 አክቲቪቲ አንዷ ተፈጽማል ተሆን ይችላል በዚህ ልጅ አይ እንዴ ይሄን እንደተቀበለ እና ማናጀር ታይ ሙ አ በማኔጀርነት መቆጣጠር ነው ከዚህ ድርጅት እንደዚህ መሆን አልነበረበትም ስለዚህ ኤምፕሎይ መቀጠል ይችላል ከዛች ልክ እገሌ የኢንትራ ማናጀሩ የምናም የተባለችው የኢንትራ ኤምፕሎይ ነው ተብሎ ውሏ ብቻ ሞዲፋይ ተደረጋለች ይቀጥላል ማናጀርነትህ በማናጀርነት አጥፍተሃል ተብሎ ከተባረረ ግን ሞት ያኛው ኤክስቲንግሽን ማለት ከዛ በኋላ እንደረኙ እንዳዲስ ነው የሚሆነው ሳይባረር ቢሆን ከፈለጉ በድርድር ኖቬሽን ይመጣ ነበር ለምሳሌ ኖቬሽን ኦብሊጌሽኑን መጀመሪያ ማናጀር ነበርኩኝ ከዚህ ከዛሬ ጀምሮ ደግሞ ኢምፕሎይ ሆኛለሁ ወይ በቫሪየሽን ወይም በኖቬሽን ከዚህላችኋል ኖቬሽን 18 26 በዛ ይቻል ነበር አንድ ከተቋረጠ ከሞተ በኋላ ግን ትርጉም የለው ጆን ግን ጋባዘች ተርሚኔሽን እንዳልኳችሁ የሌበር በጣም ትልቁ ፖይንት እዚህ ተርሚኔሽን ላይ ነው ያለው ሰበርም ስታዩት እንዳለ በአብዛኛው የሰበር ውሳኔም ላይ ነው ተርሚኔሽን ላይ ነው አይደለ አዎ ባጭሩ ተርሚኔሽን ከአንቀጽ 23 እስከ 32 ያሉት ናቸው እነኚህን መቼስ በደንብ ማየትና መረዳት አይከብዳችሁም በቃ ትንሽ አርቲክሎች ናቸው ግን በደንብ ያጥዋቸው በደንብ ስለዚህም ለፈተና እንዲሆን ዋና ዋና ነገሮችን ጠቆም ነው ማረገው እንጂ ግርግር አንገባ አንቀጽ 23 ያለውን መሰረት እንዳትረሱት የድርጅት merge መሆን መሸጥ መለወጥ division ወዘተ የሰራተኛን ውል አያቋርጥ ወይ modify ያረግ የሚለው እንዳትረሱ አንቀጽ 16 እና 23 ኦኬ ሰበር ለምሳሌ አንድ ውሳኔ አስተውሳለሁ መጥቶ ነበር ዙሮ ዙሮ እነኚህ የድርጅት መለወጥ መበወዝ የድርጅት መከፋፈል መሸጥ merge መደረግ ወዘተ አማልጋሜት መደረግ የሰራተኛውን ምን ቅጥር አያቋርጥ ሰራተኛው አብሮ ይቀጥላል ተዛይላቸውም አንቀጽ 100 ነው አንቀጽ 110 ባዲሱ ኮመርሻል ኮድ ኮመርሻል ኮድ ላይ የቢዝነሱ ሲሸጥ የኢምፕሎይመንት ኮንትራክት አይቋረጥም አው ያው የዚህ ኤክስቴንሽን ኮ ነው ከዚህ ጋር አንድ ኮ ነው ያው ቢዝነስ ምን ነው ዛምስ ድርጅት አይደለ ቀጣሪ አይደለ እሱ ነው እና ህጉ አብሮ የሚናበብ ነው የድርጅት መሸጥ መለወጥ ወሰተ አቋርጥ የሚለው አንቀጽ 23 እና 16 ታዩታላችሁ ከዛ ውጪ ተርሚኔሽን ባይ ሎ ሊሆን ይችላል ተርሚኔሽን ባይ አግሪመንት ሊሆን ይችላል ተርሚኔሽን ባይ ኢኒሺዬሽን ኦፍ ኢዘር ኢምፕሎየር ማነው ኢዘር ፓርቲስ ሊሆን ይችላል ተርሚኔሽን በስንት በሶስት አይደለ አንድ በምን ኦፕሬሽን ኦፍ ዘ ሎ ሁለተኛው ሶስተኛው ኢዘር ኦፍ ፓርቲስ አው ከነኚህ ውጪ የለም
አንድን በህግ ነው ወይም በአግሪመንት ነው ወይም ባይ ኢኒሺየሽን ኦፍ ኢዘር ፓርቲስ ኢዘር ፓርቲስ እሺ ተርሚኔሽን ባይ ሎ የሚለው ምንድነው 24 ነው አንቀጽ 24 እነማን ናቸው ለምሳሌ ፒስ ወርክ ተሰጥቷችሁ ያ ወርክ ያ ስራ ካለቀ ፒስ ወርክ ማለት ለምሳሌ የተወሰነ ለምሳሌ ይሄ ሌትስ ሴ ኮርስ ለምሳሌ አንድ ኮርስ አለ ይሄን ኮርስ ጥልኝ ተብላችሁ ለምሳሌ የኮርስ ምትጨርሱ ፒስ ወርክ አለቀ አይደለም እንደዛ ኦር ሞት ሰራተኛው ቢሞት ወይም ሰራተኛው ጦርታ ቢወጣ አንቀጽ 4 ምን ማነበው እሺ ኦር ድርጅቱ በባንክረፕሲ ወይም በሌላ ማንኛውም ምክንያት ፐርማነንትሊ ሲዝ ቢያደርግ ኦር ሰራተኛው የሰራተኛው የመስራት አቅም ቢቀንስ እነኚህ ናቸው አንቀጽ 4 ያሉት እነኚህ በሙሉ ምንድናቸው ማለት ነው ተርሚኔሽን ኮዝ ኦፍ ተርሚኔሽን ባይ ኦፕሬሽን ኦፍ ዘ ሎው አሁን ለፈተና ምትሆን ይሁንልኝ እነኚህ ላይ there is no need to give notice ውድ የተከበረ ሰራተኛችን የሺ ከዛሬ ጀምሮ እንዲ ስለሆነ ውላችን የዛሬ ወር አካባቢ ይቋረጣልና ብሎ መስጠት አያስፈልግም ፋክቱ ሲፈጠር አውቶማቲካሊ ውሉ ተርሚኔት ይደረጋል ማለት ነው የትኛው ፋክት ሲፈጠር ሪታይርመንት ኤጅ ሲደርስ ሞቱ ሲፈጠር ወይም ስራው ሲያልቅ ኦር ድርጅቱ ባንክረፕት መሆኑ ሲታወቅ ወይም ዲክሌር ሲደረግ አይደለም ኦር ሎስ ኦፍ ካፓሲቲ ያለው ግልጽ ነው አይደለም ስለዚህ እዚች ጋር ምን ያስፈልግም ኖቲስ አያስፈልግም እንዳትረሱ ኖቲስ አያስፈልግም ኦኬ አንዴ አንቀጽ እናንባት 24ን ያው ለፋቷ ለመቀነስ ያው ኤ ላይ ዋላ ያለው ምንድነው ፒስ ኦፍ ወርክ የተሰጠው ፒስ ወርክ ሲያልቅ ነው አይደለም ሁለተኛው ዴዝ ሰራተኛው ሲሞት ነው ሶስተኛው ኢርታይርመንት ነው ኤጁ ደርሶ ጦርታ ሲወጣ ነው አራተኛው ደግሞ ድርጅቱ ባንክረፕት ሲሆን ወይም በሌላ ምክንያት ፐርማነንትሊ ስራ ሲያቆም ለምሳሌ ኢንቨስትመንት ላይ ለ10 አመት ለ20 አመት ነው አለኛ ሀገር የሚዋዋሉት እንደየ ሀገሩ ጉዳይ አሁን ያ ኢንቨስትመንት ካምፓኒ 10 አመት ሰርቶ ከዚህ በኋላ አይ አልቀጥልም ብዙ ማያዋጣኝ ብሎ ወደ ኬንያ ሊሄድ ይችላል አሁን እንደምታውቁት እኛ ሀገር ላይ ያለው ግርግር መከራ ነው አይደል ስለዚህ ብዙ ድርጅቶች ኢንቨስትመንታቸውን የነቀሉ ወደ ኬንያ ወደ ሱዳን ምናምን ሊሄዱ ይችላሉ እንደዛ ሊሆን ይችላል እንዲያውም ሰሞኑንም የሰማሁት እዚህ ራሱ ጎንደር አካባቢ የነበሩ ባለሀብቶች ብዙዎቹ ወደ ባህር ዳር ነው ወደ አዲስ አበባ እየሄዱ ነው የሚል ወሬ ሰምቻለሁ ትናንትና አንድ ሰው ያወራኝ ነበርና ልክ እንደዛ ማለት ነውና አንቀጽ 24 ንዑስ 4 እሱ ነው የሚለው አንቀጽ ንዑስ 4 ማን ነው 24 ንዑስ 5 የመጨረሻው አነች ለዚህ አንቀጽና እሷ እንያት when the worker is unable to work due to partial or total permanent incapacity አያችሁ where the worker is unable to work due to partial or total or ደግሞ temporary ነው ምንድነው permanent incapacity መታዘኑ የድሎ ህግ ላይ እንደዚህ ነው የሚለው ይሄ ሀገር ይሄ አሁን ያነበበችው ሀረግ አንቀጽ 28 ላይ ይደገማል አያችሁ ቃሉ ሳይቀየር ወይ ደግሞ የተለየ ነገር ሳይጨመርበት ማለት ነው ይደገማል የህጋውጭ ስተት ነው የሚገርመው ነገር እቺ አሁን ያነበበቻት ሜዲካል ሰርቲፊኬት ያላት ነች ድርገመው አንቀጽ 24 ንዑስ 5 ላይ ያለው አቶ ከበደ ፈለቀ በደረሰበት የእጅ ጉዳት 100% ወይም ደግሞ 80% መስራት አይችልም የሚል የህክምና ወረቀት በህክምና ቦርድ የተረጋገጠ ይዞ ሲቀርብ ነው ለዛ ነው ኖቲስ የማያስፈልገው ወገኖች ለምን ኖቲሱ በህክምና ወረቀት ተረጋግቷል ግልጽ ነው እንዳትረሷት እቺ ስለዚህ አንቀጽ 4 24 ንዑስ 5 ምንድነች የህክምና ወረቀት የቀረበለት ኢንካፓሲቲ ነው በህክምና ወረቀት የተረጋገጠ ነው ይሄ 24 ኦኬ ለይል ለቀጥል 25 ተርሚኔሽን ባይ አግሪመንት ነው ግልጽ ነው እሱ ምንድነው ኖቲስ ምን ለምን ያስፈልጋ ሁለት ስምምነት አለም ይስማሙት ኖቲስ የሚባል ነገር የለም ግን ኢን ራይቲንግ መሆን አለበት ኢን ራይቲንግ በጽሁፍ ካልሆነ አግሪመንቱ ተፈጻሚነት የለውም ነው 25 ያው ግልጽ ነች እቺን ግን አትርሷት ኢን ራይቲንግ መሆን እንትን ነች ያንቀ 25 የመጀመሪያው ፍሬዝ አንለስ አዘርዋይስ ፕሮቫይደድ ባይ ሎ የምትለው ኤክሰፕሽን ነች ወይም ደግሞ ኢንዲኬሽን ነች 25 26 አንሎፉል ተርሚኔሽን የሚባለው ነው ምን ማለት ነው ሎፉል ተርሚኔሽን የሚባለው በአንቀጽ 24 በአንቀጽ 25 በአንቀጽ 27 ኢኒሺየሽን ባይ ኤምፕሎየር ነው 28ም ኢኒሺየሽን ባይ ኤምፕሎየር ነው 29 ኢኒሺየሽን ባይ ኤምፕሎየር ነው 31 እና 32 ኢኒሺየሽን ባይ ኤምፕሎይ ነው ከነኚህ ውጪ በሆነ
እንግዲህ ነኚ የራታቸው የሆነ ምክንያት አላቸው ከነኚ ውጪ በሆነ የሚደረግ የሥራ ስንብት ምን ይባላል አንሎፉል ተርሚኔሽን አንሎፉል ተርሚኔሽን እንደ ምሳሌ ኤቢሲዲ ለምሳሌ ብሎ አንቀጽ 26 ላይ አስቀምጦልናል The following shall not be deemed to constitute legitimate grounds for the termination of a contract of employment. A. Membership of the worker in a trade union. አየህ በተለይ ይሄ በጣም ድሮ ኮመን ነበር። አሁንም አየር መንገድ ላይ ራሱ ምሳሌ ኮም አየር መንገድ ላይ በተቻለ መጠን ሰዎች የትሬድ ዩኒየኑ አባል እንዳይሆኑ ግፊት አለ። እንግዲህ የሆነ ጊዜ ተዚላቸዋል ሁለት ትሬድ ዩኒየን ተፈጥሮ ተዚላቸዋል የሽዋስ የሚባል ፓይለት አንደኛው ትሬድ ዩኒየን ይመራል ሌላኛው ደግሞ በሌሎች አካላት ይመራል እና የሽዋስ የሚመራውን ትሬድ ዩኒየን በጣም ያዋክቡ ነበር መንግስት ወይም ደግሞ ራሱ ያየር መንገዱ ተዚላቸዋል ይሄ ነገር አዎ አያችሁ ያኛው ትሬድ ዩኒየን ፌክ ትሬድ ዩኒየን ነው ፌክ ነው ለአየር መንገዱ የሚያጎበድድ ምናምን ሰራተኛውን ለይስሙላ ብቻ ይሄኛው ደግሞ ሪል ስራተኞች ስታፍ ነበርና የሚገርመው አት ዘይንዶፍ ዘዴ አቶ ሽዋስን አባረውታል እ ያ ነው ያያችሁ የትሬድ ዩኒየን አባል በመሆን ወይ ደግሞ የትሬድ ዩኒየን መሪ በመሆን ወዘተ ማባረር አይቻልም አንሎፉል ነው የሚለው እሺ ያው ያልኳችሁ እነ ሽዋስ ምናምን ተባረሩታውን በዚህ ምክንያቱ ከዛ በኋላ ክርክር ነበር መልሰውት ይሆን ምናምን አላቀምቱ ቢሆንስ እሺ ይሄን ኮመን ነው submission of grievance by the worker against the employer ብዙ ጊዜ employer በደለኝ ምናምን ተብሎ ሲከሰስ ወይም ለፍርድ ቤት ስትሄዱ ያባራችኋል ስትመጡ የሆነ ሰበብ ፈልጎ ይሄን ማረጋጋት ከቻላችሁ that's unlawful እሺ አዎ በቃ ይሄ ኢትኒሲቲ ምናምን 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 እሺ አዎ ለምሳሌ ሴቶችን አንቀጥርም የሚል ድርጅት ብዙ ይኖራል ለምን ማሪታሊ ብላ ለመስጠት ግልጽ ነው አይደለ እሷን እሷ አለ እና እንደዚህ አይነት ነገሮች ከሆኑ በሙሉ ምን ይባላል አንሎፉል ተርሚኔሽን ይሄ እንትን ነው ምንድነው ይሄ ኢንዲኬሽን ነው ኢንዲኬቲቭ ነው ምሳሌ ነው እንጂ ከዚህ ውጪ በጣም ብዙ አመክንዮዎች አሉ ለምሳሌ በጣም ሰውየው በጣም ወፍራም ስለሆነ እኔ በቃ መኪናችን ብዙ ቦታ ያያዘብን ነው የሰርቪስ መኪናውን ሊዝ ብን ይችላል ብሎ ቢልስ እንዲያውም እኛ ገር ላይ አይቲንግ እንደዚህ አይነት ወፍረት የለም መሰለኝ ግን ብዙዎች ላይ ውጮች ላይ አለ አይደል ስታያቸው የሚያስፈርግ ጓይ አይነት ወፍራሞች ወይም ደግሞ ይሄ ኦቤሲቲ ወደ የሚባለው ይዘ እየደረሱ ማለት ነው አንድ በዚህ ጭቅጭቅ ፕሌን ላይ ጭቅጭቅ አለ እኮ ታውቃላችሁ አይደል ፕሌን ላይ ሁለት ሰው ይሄ ትራንስፖርት ፕሌኖች ባንድ ሳይድ ሁለት ሰው ባንድ ሳይድ ሁለት ሰው ነው የሚይዙት አይደል የሚገርማችሁ እነኚህ ወፍራም ሰዎች ከገቡ አንዱ የሁለቱ ሰው ነው የሚይዙት ነው እኮ ሲሪየስ ሪል ኬዝ ነው መነግራችን ላይ እና የሚገርመው ነገር እነኚህ ሰዎች የሁለት ሰው ዋጋ ይክፈሉ በሚል ጭቅጭቅ አለ እኮ የአውሮፕላን ስቴሽን ላይ በጣም ጭቅጭቅ አለ እና የዲስክሪሚኔሽን ጉዳይ ነው በሚል እነሱ ደግሞ ያነሳሉ እኛ በአካላችን የምንገለል ከሆነ በጾታም ሰዎች ዲስክሪሚኔሽን ሲደርስባቸው አንሎፉል መሆን የለበትም አካል ጉዳተኞች በዲሴብሊቲ ምክንያት ዲስክሪሚኔሽን ሲፈጸምባቸው አንሎፉል መሆን የለበትም ብለው እየተከራከሩ ነው እነኚህ ወፍራም ሰዎች እና እንደዚህ አይነት ነገር ሊፈጠር ይችላል ማለት ነው ስለዚህ 26 አዲስ ነገር የለውም ግን በኋላ ግን ማውራው ነገር ስላለ እሱን ትይዙታላችሁ 26 አንሎፉል ነው 27 ያዙልኝ ምንድነው 27 ኢኒሼሽን ማለት ተርሚኔሽን ባይ ኢኒሼሽን ኦፍ ኤምፕሎየር ነው ግን ምክንያቶቹ ምንድናቸው ዲሲፕሊነሪ ሚስኮንዳክት ናቸው 27 ላይ ያለው በሙሉ 27 ላይ ያለው ምንድነው የዲሲፕሊን ችግር ሲፈጽም ሰራተኛው ያለ ኖቲስ ነው ማይንድ ዩ ያለ ኖቲስ አሰሪ ያባረዋል ነው አይደል ዊዛውት ኖቲስ ነው የሚያባረው ያው ኤቢሲዲ የሚሉ ድርድሮች ብዙ አሉ ለምሳሌ አንደኛው በስድስት ወር ውስጥ 8 ጊዜ ማስጠንቀቂያ እየተሰጠው ካረፈደ ኦር በስድስት ወር ውስጥ ማስጠንቀቂያ እየተሰጠው 5 ቀን ከቀረ ያለ ማጭበርበር ምትል ነገር አለች ምን አልባት ዲን ስለምፈልጋት ለተንኮል አንዱ ቢል ተቀያ ኦኬ ድሮ ዲ ላይ ነበረች ኢ ላይ performance result of your work despite his potential is persistently below the quality ይችን ያዙልኝ ቅድም 24.5 ላይ በሜዲካል ሰርቲፊኬት ነው አይደል እዚህ ጋር ደግሞ የሚገርማችሁ ካፓሲቲው ቀንሷል ሰውየው
ለምሳሌ ተናንተና 20 ይሰራ ነበር ለምሳሌ 20 ሺህ ሚዝባንድ ቀን ይሰፋ ነበር ድሮ አሁን 15 አሁን 12 ይያለ ጨራሽ ሰሞኑን ደሙ በቀን ይሰፋው 5000 ሚዝ ብቻ ነው አያችሁ ይሄ ባድ ፌዝ ነው ካፓሲቲ ኢንካፓሲቲ አለ መቀነስ አለ ግን ባድ ፌዝ ነው እዚህ ጋር ያለው 27 ላይ ያለው አቅሙ ይያለው ነው ሆም ብሎ ስራ አሰሪው ለመጉዳት ያደረገው እ ስለዚህ የኢንካፓሲቲ ጉዳይ ሶስት ፊቸር አለ ወደፊት ሜል በታን 28 ላይ ያለው እና ዙሮ ዙሮ ባጭሩ 27 ላይ ያለው ምንድነው ዲሲፕሊናሪ ሚስኮንዳክት ነው ኮዙ ዊዛውት ኖቲስ ነው ስሙ ሳመሪ ዲስሚሳል ይባላል ምን ይባላል ሳመሪ ዲስሚሳል ለምርጫ ነች እቺ 27 ላይ ያለችው ምን ትባላለች ሳመሪ ዲስሚሳል ወይ ደግሞ ምረት የለሽ ምስንብት እንደማለት ነው ሳመሪ ዲስሚሳል ነው ልብ በሉ ባይ ኤምፕሎየር ነው ልብ በሉ ዊዛውት ኖቲስ ነው ልብ በሉ ኮዙ ዲሲፕሊናሪ ሚስኮንዳክት ነው without notice ነው የሚለው ቃል ከሳብቱ ጋር እንዳይማታባችሁ ሳብቱ እናንብላችሁ ሳብቱ when an employer terminates the contract with an employee in accordance with this article he shall give written statement specifying the reason written notice ማለት ነው ባጭሩ አያችሁ notice የሚለው ይሄን አይደል notice ማለት አያስፈልገውም ያለው ውድ ገሌ እስካሁን በድርጅታችን ውስጥ ያደረጉት አስተዋጽኦ እጅግ ያመሰገነን ሆኖም በዚህ ቀን እንዲህ ባደረጉት ምክንያት ድርጅታችን ከቀጣዩ ወር ከጥቅምት ማን ነው ከቀጣዩ ወር ማን ነው ከሰኔ 8 ጀምሮ ውሎ የተቋረጠ መሆኑን በአክብሮት እናሳውቃለን ይሄ ነው ኖቲስ ይሄ አይሰጥም እዚህ ላይ ሳብቱ ላይ ያለው ኖቲስ ሳይሆን ሪትን ኖቲስ የሚለው እንት ነው አጋጣሚ ስሙ አንድ ስለሆነ ነው ልክ ዛሬ ነው አይደል ማታ ላይ ለሰራተኛው 11 ሰዓት ላይ ውድ ከሌ ከነገ ጧት ጀምሮ ውሎ ሰተቋርጦ እንዳይገቡ የሚለው ነው ይሄ እንትኑ ነው በቃ ተባረዋል የተባረሩበት ምክንያት ደግሞ ይሄ ነው ብሎ የሚገልጸው ነው እንጂ ለአራት ወር ለሶስት ወር ለሁለት ወር ተብሎ ቢሰጥ ማስተቀቂያ አለ አይደል እሱን አይደለም እንዳይማታባችሁ ሳብቱ ላይ ሪት ኖቲስ ምትል ስላለች የድሮው እንደውም ኖቲስ ነው በግልጽ የሚለውና ሪት ኖቲስ ስላለች ኖቲስ አያስፈልገውምና ከዚህ ጋር ደግሞ ኖቲስ ሰጠው የሚለው ምንድነው እንዳትሉ ሐሳቤ ግልጽ ነው ኖቲስ አስፈልገውም ያልን አንቀጽ 27 ላይ አንቀጽ 35 ያለውን ነው አንቀጽ 35 ያለው አንቀጽ 35 ላይ ምንድነው ያለው ለምሳሌ 9 አመትና ከዛ በላይ ያለን ሰራተኛ ሲባረር ወይም ደግሞ ከስራ ሲወጣ ስንት የሶስት ወር ኖቲስ ከአንድ አመት እስከ 9 አመት ያገለገለ ከሆነ የሁለት ወር ኖቲስ ኦር እስከ አንድ አመት ያገለገለ ከሆነ ደግሞ የአንድ ወር ኖቲስ ኦር የትኛውንም አመት ቢያገለግል ድርጅቱ በባንክረፕሲ ቅድም 24 ኑስ 4 ያየነው አለ አይደል ኦር በ29 መሰረት የወርከርስ ሪዳክሽን የሚደረግ ከሆነ ግን 10 አመትም ያገለግል 20 አመትም ያገለግል 5 አመትም ያገለግል የሁለት ወር ኖቲስ የሚለው 20 ማን ነው 35 ነው እሱ ነው እሱ ኖቲስ በ27 መሰረት ለሚባረው ሰራተኛ የለም ግን ሳብቱ ላይ የሚለው ምንድነው ልክ ዛሬም ተባረረው ከሆነ መጣ በጽሁፍ ለማስረጃ እንዲመች ነው ለማስረጃ እንዲመች በጽሁፍ ውድ ገሌ እስካሁን ላደረጉት እንትን ያመሰገነ በዚህ ምክንያት ከዛሬ ጀምሮ ተባረዋል ማሳወቅ ነው ይሄኛው ማስጠንቀቅ ሳይሆን ኖቲስ እንግሊዘኛው ላይ ግልጽ ያልሆነው ለምንድነው ማሳወቅና ማስጠንቀቅ አንድ ቃል ስለሚጠቀም ነው በአማርኛው ማስጠንቀቅ ከሆነ 35 ነው ማሳወቅ ግን 27 ነው ስለት ያለው ግልጽ ነው ሐሳቡ ጎበዞች ለ27 ነው ስለት ነው ጊዜ ያስፈልገው ወዲያው ነግሮ መባረር ነው ለማሳወቅ ነው ምክንያቱም ለማሳወቅ ነው እንጂ እንዲዘጋጅ ለማድረግ አይደለም ለቀጣይ ስራ ሌላ ስራ እንዲፈልግ ምናምን እንዲዘጋጅ አይደለም ነው ግልጽ ነው ስሙ ምን ይባላል ሳመሪ ዲስሚሳል ኦኬ ዳይ በምንድነው የሚፈጸመው በዲስፕሊናሪ ሚስኮዙ ዲስፕሊናሪ ሚስኮንዳክት ነው አባራሪው ደግሞ ማን ነው ቀጣሪ ነው ልብ በሉ 27 ኢንተረስቲንግ ሌላው ነው ምንም እየተወነ ምን ሄደው እሺ ኦኬ 28 ደግሞ ባጭሩ 28 ሁለት ነገር ነው አንደኛው ቀደም እንዳልኳችሁ የካፓሲቲ በሄልዝ በጤና በምን ምክንያት ካፓሲቲ ሲቀንስ ነው ልክ አንቀጽ 24 ንዑስ 5 ያየነው ነገር አለ አይደል እሱ ነው 28 ላይ የመጣው ሌላው ኮዝ ደግሞ ድርጅቱ ስትራክቸራል ወይም ደግሞ ኦፕሬሽናል ቼንጅ ማድረግ ሲፈልግ በዚህ ምክንያት ፍራጥኛ ሊቀነስ ይችላል ኤን እንመልከተው ኤ ማኒፌስት ሎስ ኦፍ ካፓሲቲ ምን ማለት ነው ይሄ የቀደሙ እንዳልኳችሁ የህክምና ወረቀት ሲያመጣ ነው አሁን ደግሞ ሰውየው ስፖሮም ይሆናል አላቀም ደም ግፊት ይሆን ድሮ 20 ሺህ ሚዝ ይሰራ ይሰፋ የነበረው በቀን አሁን በቃ ቀስ በቀስ ሰውነቱ እየከሳ እየደከመ ቶሎ እየታመመ ይወጣል
درو 20 شي ميجي نبرون 15 نو بكل مسافاو كذا يباس ولو سمون دمو 10 وردوال اياچو 10 ركو يودوال كو شكر يلبتو كن سويو بطينا اكل بمن بمكنيات قص بقص يقنص بارفيزم يلبتو بارفيزم يلبتو يي سويو لمغرات منا منا بلو ادلم كواليتي ميقنص ما نو يسرا اماونت ميقنصو كن بطينا وين بزا بزا بمسل مكنيات قص بقص يقنص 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 سيج بماستنكجا ያባረዋል ምንድነው የሚለው ውድ ገሌ ለዚህን ያላ መታብረን ሰርተናል ለዚህ ደግሞ ምስጋናችን ከፍ ያለ ነው ሆኖም ከቅርብ ጊዜ ወዲህ ባለቦት የጤና የለን የምን የምን ያላፊነት መዳረብ ወይ ምናምን ችግር በአግባቡ ሊሰሩ አልቻሉ በመሆኑም ድርጅቱ የተጎዳ ስለሆነ በቀጥ ከዛሬ ክሮቶር በኋላ ውላችን ሊቋረጥ የሚችል መሆኑን ወይም ቋርጥ መሆኑን እናሳውቃለን እሱም ያምንበታል ማን ሰራተኛው ራሱ አውቋል ምን ያህል ደከነሰ አያችሁ 24 ነው 5 ላይ ያለው ምን አለው በህክምና የተረጋገጠ ነው እዚህ ጋር ግን በህክምና ያልተረጋገጠም በፋክት አሰሪና ሰሪ የሚያረጋግጡት ነው ቀስ በቀስ እየቀነሰ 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 ስለሄደ ነው ጥፋትም የለም ባይዘው ገባችሁ ዲፈረንሱ 24 ነው 5 ላይ የህክምና ነው ብያቸዋለሁ በህክምና የተረጋገጠ ነው 27 ኢ ላይ ያለችው ባድ ፌዝ ነች እዚህ ጋር ያለው ግን ባድ ፌዝ አይደለም እውነት ያመመው ነው ሰውየው በስኳር በምን በምን የሆነበት ነው ዲፈረንሱ በደንብ ይዩት ያ ማለት ነው ስለዚህ በዚህ ምክንያት ይባረራል 28 ቢ 2 አለ አይደል እሱ ምንድነው ይሄ ድርጅቱ ለምሳሌ አንዳንዴ አሁን በተለይ ባሁን ወቅትኛ ሀገር ላይ ኢኮኖሚው እየላሸቀ እንደሆነ ያያያችሁ ነው አይደል በጣም ብዙ ድርጅት በነዳጅ ምክንያት በመብራት ምክንያት እንዳምን በቃ አዳ ገብቷል ለምሳሌ አንድ ድርጅት በ3 ሺፍት የሚያሰራ ከነበረና አሁን መብራትም እየጠፋ ያስቸገረው ከሆነ ሶስቱን ወደም ያረጋው ይችላል ወደ 2 ሺፍት ኦር ለምሳሌ ሲሚንቶ አለን በላውን የኮንስትራክሽን ኢንዱስትሪው በጣም ሙቷል እየተባለ ነው አይደል በርግጥ ዋጋ አልቀነሰም እንጂ በጣም ሙቷል እና አንዳንድ ድርጅቶች ለምሳሌ ማአት ሲሚንቶ አመርተው የሚገዛቸው ቢጠፋ ምንድነው የሚያረጉት ሰራተኛ ይቀንሳሉ ምክንያቱም የተጠራቀመው ካሁን በፊት ለአንድ አመት ወይ ለሁለት አመት የተመረተው ሲሚንቶ አልተሸጠም ስለዚህ ይህ ሳይሸጥ ሌላ ማምረት ስለማንችል እገሌ ተቀንሳቸዋል ስትራክቸራል አጀስትመንት ኦፕሬሽናል አጀስትመንት ማለት ይሄ ነው አሁን ይሄ ኦፕሬሽናል አጀስትመንት የሚባለው ነው ስትራክቸራል ደግሞ ሺፍት መለወጥ ሺፍት መቀነስ መጨመር ማለት ነው አይደለ ለምሳሌ ሰራተኛው ሙቭ ሊያረጋግ ነው ድርጅቱ ለምሳሌ ጎንደር አካባቢ በጣም ችግሩ ነው ከተረበሸ ወደም ሊያረጋግ ይችላል ወደ ባህር ዳር ሺፍት ሊያረጋግ ይችላል በዚህ ጊዜ አንዳንድ ሰራተኞች አይ ቤተሰባችን እንትተን ወደ ባህር ዳር አንሄድም ሊሉ ይችላሉ በዚህ ምክንያት ማለት ነው አያችሁ 28 ያለው 28 ያለው ሎፉል ነው እንትኑ ተርሚኔሽን ኮዙ ሎፉል ነው ስለዚህ 28 ያለው ይሁን ወሳለ አሁን ልበሉ 28 ኖቲስ ያስፈልጋል ግልጽ ነው ምን ያስፈልጋል ኖቲስ የትኛው ኖቲስ ነው ማለው 35 ላይ ያለው ማለት ነው እንደ የሰራተኛው የሥራ ዘመን ኖቲስ ያስፈልጋል 28 ኦርዲናሪ ዲስሚሳል ይባላል ስሙ 28 ምን ይባላል ኦርዲናሪ ዲስሚሳል ይባላል እሱ ነው በቃ ይሄንን ካልን 29 ያው ሪዳክሽን ባይ ወርክ ፎርስ ነው 28 ኤክስቴንሽን ነው ምንድነው ሃዝ ታይም ባንዴ ቡስራተኛ ባንዴ መቀነስ ያስፈልግ ያለ ኮርፖሬሽን የሚያስቀምጠው ምንም የተለየ ነገር አይኖረው በኢፌክትም ከ8 ጋር አንድ ናቸው ኦኬ ዘን 30 ያው ብዙም ኮርስ ላይ ላይሸፈረ ይችላል ግን ምንድነው 30 ኮንስትራክሽን ፕሮጀክት ላይ ኤንጂኦ ላይ ያለ ነው ይሄ ልክ ኤንጂኦ ለምሳሌ 3 አመት ፕሮጀክት 4 አመት ፕሮጀክት ላይ ይባሉ ፕሮጀክቱ ሲያልቅ ተሄዳለ ነው አውቶማቲክ ይቀነሳለ ነው ራሱ ፕሮጀክቱ ይቀነንተን ሲያልቅ በተለይ ኮንስትራክሽን ላይ ከጅምሩ ጀምሮ ማአት ሰራተኛ ይኖራል ከዛ ያለቀ ሲሄድ ሰራተኛው የቀነሰ ነው የሚሄደው ምክንያቱም ስራውም ያለቀ ሲሄድ ማለት ነው ወደ መጨረሻ አካባቢ የሚሆነው ቀለም ቅባት ምናምን የቀለም ቅብ ስራ ይሄ ፊኒሺንግ ጋር አይደለም የሚሆነው ሰራተኛው የቀነሰ ነው የሚሄደውና በዛው ልክ እሱ በ30 ሚዳኝ ነው ያን ያህል ኖቲስ ምናምን የሚባል ነገር ያስፈልገው 31 ላይ እንሄድ 31 ላይ ምንድነው ሰራተኛው ሪዛይን ሲያደርግ ነው በፍላጎቱ ወድ ከለስ ካውንስካን አብረን ስለሰራን ደስ ብሎኛል ሆኖም አሁን በቀጣዩ ለትምርት ልጀምር ስለሆነ ወይ ምናም ላረክ ስለሆነ ኦር እንዲ ስለሆነ ወይም ደግሞ ቤቴ ስለራቀ አይነት ነገር ወይም የሥራ መድረክ ስለገጠመኝ ምክንያቱም አለ መግለጽ ይችላል አይገደድም ስለሆነ የዛሬ ወር ወይ ከዚህ ቀን ጀምሮ የሌለው መሆኑን አሳውቃለሁ ሚለው ነው 31 ጤነኛ እንትን ነው ጤነኛ ኮዝ ኦፍ ሪዚግኔሽን ነው ይሄ ምን ይባላል ስሙ resignation ነው ወይም ordinary resignation ነው የሚባለው ordinary resignation ነው ይሄ 32 ያለው የጃዙ resignation ነው
32 አሁንም ሪዛይን የሚያደርገው ማነው? ሰራተኛው ነው። ግን ሰራተኛው ሪዛይን የሚያደርገው ተገዶ ነው። ለምሳሌ ኤ ላይ ያለው አንዱ ምክንያት ምን ሲሆን ምን ሲፈጠርበት ነው? ሞራሉን የሚነካ ነገር ወይም ሰባዊ መብቱን የሚነካ ነገር ሲፈጸምበት ወይም ደግሞ በወንጀል የሚያስጠይቅ ነገር በሱ ላይ አሰሪ ሲፈጽም ወይም ሴክሹዋል ሃራስመንት ሴክሹዋል ሃራስመንት በሰራተኛ ተፈጽሞበት ከሆነ እና ለአሰሪ ሲያመለክት አሰሪ እርምጃ ሳይወስድ ሲቀር ተደጋጋሚ ኦር ደግሞ ራሱ አሰሪ ሴክሹዋል ትንኮሳ የሚያደርግ ከሆነ ተደጋጋሚ ኦር ደግሞ አሰሪ ለሰራተኛው መከላከያ ሴፍቲ ሜጀርስ መውሰድ ሲኖርበት ያለ እዛ ሴፍቲ ለምሳሌ ስራ እያለ ሲያስገድድ ለተሰይ ጋራጅ ላይ ለምሳሌ መነጽር አላለም ይለብሱት ለምሳሌ ያለ መነጽር ስራ የሚለው ከሆነ አይኑን የሚታወረው አይደል እንዴ? ስለዚህ አራጋ ሸባክህ መነጽር ግዛ እሺ ይደርሳል ይደርሳል እንዴ ያለ ሰውየው ለአደጋ የሚዳርገው ከሆነ አሁን ሪዛይን ያደርጋል ማለት ነው። ታዲያ ይሄ ሪዚግኔሽን ምን ይባላል? extraordinary resignation ወይም ደግሞ constructive dismissal ይባላል። constructive dismissal የጃዙር ስንብት እንደማለት ነው። የጃዙር ስንብት ያሰናበተው ማን ነው? infact አሰሪው ነው። ግን የጻፈው ግን ማን ነው? ሰራተኛው ነው። እና የጃዙር ስንብት constructive dismissal ወይም ደግሞ extraordinary resignation ለበባሉ summary dismissal 27 ነው። ordinary dismissal 28 ነው። ኮንስትራክቲቭ ዲስሚሳል ደግሞ 32 ነው። እነዚህ ናቸው። ከዛ ኖቲስ 35 ነው ያለው 35 ነው ያለው ያው ቅድም ያወራ ነው ማለት ነው። ልብ በሉ 24 25 26 27 28 29 30 31 32 እነዚህ ናቸው። አሁን ኢፌክታቸውን እንመልከት ኢፌክቱን። ዋናው ኢፌክት ምንድነው? ሰቨራንስ ፔይ የስንብት ክፍያ የሚባለው ነው። ልብ በሉ ሁሉም የስንብት ክፍያ ያስገኝም ወገኖቼ ሁሉም ያስገኝም አይደለም የተወሰኑት ናቸው። 24 እንመለስ አሁን 24 ኤ ላይ ወይ ደዋ ላይ ያለችው ምንድነች? ፒስ ወርኩ ወይ ደግሞ የተሰጠው ለምሳሌ አንድ ይሄ ተማሪዎች ሲመረቁ ለምሳሌ የሆነ ድርጅት ሱፍ ምናምን ቢሰፋ ሊዋዋል ይችላል አይደል? እና በጣም ስራ ሲበዛ አንድ ሰራተኛ አንጥቶ በቃ 200 ሱፎችን እንዲሰፋ ኃላፊነት ሰጠው። ይሄ ሰራተኛ 200 ሱፎችን ከሰፋ በኋላ ያልቃል አይደል ሁሉ? በቃ ሰብራንስ ምን ባል ነገር የለም እዚህ ጋር በቃ አለቀ አለቀ። 200 ሶፍ ነው የተባለው 200 ሆኖ ይሰፋል ያስረክባል ይሄዳል። ግልጽ ነው? 24 ላይ 22 ዴዝ ነች አይደለ? ዴዝ ሰብራንስ ምን ያስገኝበት አጋጣሚ አለ። መጀመሪያ ባይዘወይ ሰብራንስ ፔይ ጡረታ የሚያገኝ ሰው ክሌም ማድረግ አይችልም። ለምን? ሰበር ምንድነው የሚለው? ሰብራንስ ፔይ እና ጡረታ እኮ አላማው እኮ አንድ ነው። ሁለቱም እኮ ማህበራዊ ቀውስ እንዳይፈጠር መከላከል ነው አላማቸው አይደለም? ስለዚህ ለአንድ አላማ ሁለት ነገር ለምን ተከፍላለህ ነው። እና እንዲያውም አሁን ያሁኑ ህግ ግልጽ አርጎታል። የሁሉ የድሮ ግልጽ አልነበረም እና ሰበር ነበር ድሮ ግልጽ ያደረገው። ዞሮ ዞሮ ጦርታ ያለው ፕሮቪደንት ፈንድ ምናምን ያለው ሰብራንስ ፔይ ከፍለው የሁሉም አላማቸው አንድ ስለሆነ ማለት ነው። አሁን ቢ ላይ ዴዝ ማለት ዴዝ ያስፈልጋል ሰብራንስ ፔይ እሺ ተረሰ የጦርታ መብቱ ከተከበረለት ምን ያገኝ ማለት ነው? ሰቨራንስ ፔይ እንደዛ ካልከማኩ በይሳት እኮ ጥሮታ ማይቆርጥ እኮ የለም ሁሉም ይቆርጣል እኮ ፕራይቬቱም ፐብሊኩም አሁን ተገዶ የለ በአዋጅ ቁጥር በአዲሱ 12/67/18 በርግጥ ይሄ ነገር የተገደሉት በአዋጅ ቁጥር 734 እና 730 ማነው 714 እና 15 ነው። አሁን ፕራይቬቱም ፐብሊኩም ስለሆነ ምንም ግን የጥሮታ መብትክ ሳይበስል ምትወጣ ከሆነ ሰቨራንስ ፔይ ታገኛለህ ማለት ነው አይደለ? እንደዛ ለማለት ነው እንጂ እኮ ሰቨራንስ ፔይም እኮ የማግኘት መብት የሌለው ሰራተኛ እኮ አለ እ በህጋዊ መንገድ ስራ ለቆ ወይም ነው ከስራ ተባሮ እ ግን ሰቨራንስ ፔይ ማያገኝ አለ እኮ የሆነች መስፈርት ሳልተሟላች ማለት ነው። እሺ ዴዝ ያስገኛል? ዴዝ ያስገኛል እ ልክ ነው። ለአንድ 31 ላይ ሄዱ 31 ላይ ሳትሄዱ እንትን ይሄ ሪዚግኔሽን አለ አይደል በፈቃዱ ሰራተኛ የሚለቀው ምናልባት ሰራተኛው የለቀቀው ወይ ውሉ የተቋረጠው ሞቶ ከሆነ እና አምስት አመት ካገለገለ ምን ይሆናል? አምስት አመት አገልግሎ ከሞተ ምን ያገኛል ነው? ሰቨራንስ ፔይ ያገኛል አምስት አመት አገልግሎ ከሞተ። ስለዚህ መሞቱ ባይ ኦፕሬሽን ኦፍ ዘ ሎ ህጉን ያቋርጠዋል 4 ማን ነው 24 ላይ ማለት ነው። ግን የሞተው አምስት አመት አገልግሎ ከሆነ ምን ያገኛል? ሰቨራንስ ፔይ ያገኛል 31 ላይ ምን ትሉ ያለሽ 29 ማን 39 ላይ ነው። እሺ 39 ላይ ሰቨራንስ ፔይ ያገኛል ዴዝ የሚለው እሱ ነው። ኦኬ ከዛ ሪታየርመንት ኤጅ
ሶስት ነች አይደለ? አያገኝም። ሪታየርመንት ኤጅ ማለት ምንድነው? ማን ነው የሰውየው የጥሮታ መብት ተከብሮለት የሚወጣ ከሆነ ሰብራንስ ቢያገኝም። ሪታየር ካላችሁ ዞሮ ዞሮ የተከበረለት ማለት ነውና አያገኝም። ግልጽ ነው አይደለ? ከዛ ቀጥሎ ያለው ምንድነው? ባንክረፕሲ ወይም በሌላ ምክንያት ድርጅቱ ከተዘጋ ነው የሚለው አይደለ? ከተቋረጠ ሲስ ካደረገ ሰብራንስ ቢ ያስገኛል። ሰብራንስ ቢ ምን ያላል? ያስገኛል። 24 ንዑስ 5 በህክምና ወረቀት ያልኳችሁ ካፓሲቲው ቀንሶ ከተባረረ አይደለም የሚለው እሱም ያስገኛል። ለብበሉ ያስገኛል። ስለዚህ ከ24 በደንብ ማያስገኙት አናቾ ፒስ ወርክ የመጀመሪያውና ሪታየርድ ኤጅ የምትለው ዴዝ እንደ ሁኔታ ኮንዲሽን አለች። 5 አመት አገልግሎ ከሞት ያገኛል። 4 አመት አገልግሎ ከሞት አያገኝም። ግልጽ ነው? አዎ። ሰቨራንስ ፔይ ከሰቨራንስ ፔይ አንፃር ይሄን ያዙልኝ። እሺ 25 በአግሪመንት ነው ሰቨራንስ ፔይ የሚባል ነገር የለውም አይደለ? የለም፣ በስምምነት ነው በቃ። 27 ሰቨራንስ ፔይ ያስገኛል አያስገኝም? 27 ማለት ማን ነው? ሳመሪ ዲስሚሳል በዲሲፕሊን ችግር። ሰቨራንስ ፔይ የሚባል ነገር የለም፣ ጭራሽ የለም። ሰቨራንስ ፔይ የለም በቃ። አጥፍቶ ነው ሰው ከጥፋቱ ሊጠቀም አይገባም አይደለ? አዎ በቃ እሱ የለውም ብበሉ ኖቲስ አያስፈልገው። ሰቨራንስ ፔይ የለው ስሙ ዳት ሳመሪ ዲስሚሳል ነው የሚባለው፣ በኢምፕሎየሩ አማካኝነት ነው። 27 28 ቅድም ኖቲስ እንደሚያስፈልገው አየን አይደለ? ሰቨራንስ ፔይ ያስፈልገዋል። 28 ያስፈልገዋል። ለየትኛውም በ28 መሰረት በየትኛውም መንገድ 28 ብዙ ሪዝን ስላለ ኮስ ስላለ በእነኛ ምክንያት አንድ ሰራተኛ ቢባረር ወይም ደግሞ ስራውን ቢለቅ ምን ያገኛል? ሰቨራንስ ፔይ ያገኛል። 29 28 አንድ ናቸው፣ ያው የካልኩሌሽን ጉዳይ ነው። ያገኛል። ኦኬ 30 ነው እርሱት ፕሮጀክት ስለሆነ 31 ሪዚግኔሽን ነው አይደለም? ወይም ደግሞ ኦርዲናሪ ሪዚግኔሽን ያልነው ሰራተኛው 5 ዓመት አገልግሎ ከሞተ ያልነው ቅድም ምን ያገኛል? 5 ዓመት አገልግሎ በህመም ከለቀቀስ ምን ያገኛል? ሰቨራንስ ፔይ 5 ዓመት አገልግሎ በህመም። እንደገና ምናልባት 5 ዓመት አገልግሎ ለቀቀ ሰራተኛው አጋጣሚ ከድርጅቱ ጋር ግን ለምሳሌ ለተሰይ ሰራተኛውን ፒኤችዲ ውጭ ሀገር አስተምሮታል። በዚህ ፒኤችዲ መሰረት ውል መሰረት ምንድነው? ፒኤችዲን ሰርታ ከመጣህ በኋላ የመንግስት ዩኒቨርሲቲዎች ድሮ ድሮ ያደረጉ ነበር። አሁን የዶላር ችግር ስለተፈጠረ ሀገር ውስጥ ፒኤችዲ በሚል ተቀይሯል አይደለ? ውጭ ሀገር ፒኤችዲ መስራት ምናምን ከዚህ በኋላ አይሆንም የሚል ታውቃላችሁ አይደል? ይህን ድሮ ድሮ ዩኒቨርሲቲዎች ተማሪዎቻቸውን ለምሳሌ ህንድ፣ አብዛኛው ህንድ ለሚልኳቸው ህንድ እየላኩ ፒኤችዲ ያስተምሩ ነበረ። የተወሰኑት ደግሞ ኖርዌይ፣ አውሮፓ ሀገር ምናምን እየላኩ ያስተምሩ ነበር። ታዲያ በዚህ ሲያስተምሯቸው ያው በየወሩ ስለሚከፍሏቸው ደሞዝ ምናምንም ውል ላይ ምን ነበረ ከተመለስክ በኋላ ለሰባት ዓመት ለስምንት ዓመት ምናምን ወይ ኦር ሚኒመም ለአምስት ዓመት ለስድስት ዓመት ልታገለግለኝ የሚል ነገር ነበረ ውል። ከዛ በኋላ የሚገርማችሁ ዶላር በጣም እያጠረው ሲመጣ መንግስት አይ ፒኤችዲ ሀገር ውስጥ ይሁን ብሎ እንትናል። ባይ ዘ ወይ የትምህርት ኳሊቲ ጉዳይ ምናምን አይደለም ሀገር ውስጥ ፒኤችዲ የሚሰጠው፣ አብዛኛው የዶላር ችግር ስለሚገጥም ነው። እንደዛ የሚከፈል የለም ውጭ ሀገር። በስኮላርሽፕ ፈልጎ የሚማረው እሱ ደግሞ ውሱን ሆነ ተማሪው የግድ ውድድሩን አሸንፎ ስኮላርሽፕ የሚያገኘው በጣም ውሱን ስለሚሆን እሱን ለትምህርት ፖሊሲ መቅረጽ ምክንያት አድርጋ አትነሳም። ያኛው ደግሞ በቃ ዶላር ሀገሪቱ ከአቅማ በላይ ሆነባት አሁን በሀገሪቱ ይተካ በሚል ነው አይነት ነገር ነው። ለዛ ነው እና እንደዚህ አይነት ውሎች በጣም የተለመዱ ናቸው። ስለዚህ ለተሰይ 31 ላይ ለምሳሌ አንድ ሰራተኛ እንደዚሁ ውጭ ሀገር ተምሮ ለሴንት ሜሪ ኮሌጅ ዩኒቨርሲቲ ያለ ነው አዲስ አበባ ሴንት ሜሪ ዩኒቨርሲቲ ፕራይቬት ነው እና እሱ ውጭ ሀገር አስተማረው እና መልሶ መጣ። ይሄ ልጅ እያገለገለ ነው እዛ ዩኒቨርሲቲ እያገለገለ 6 ዓመት አገልግሏል። አጋጣሚ ግዴታውን ሊጨርስ 2 ዓመት ይቀረዋል። የቱን ግዴታ? ፒኤችዲ የተማረበትን ግዴታ ሊጨርስ ማለት ነው። አሁን ግዴታውን ሳይጨርስ 6 ዓመት አገልግሎ ቢለቅስ ሰቨራንስ ፔይ ያገኛል አያገኝም? አያገኝም። ጎበዞች አያገኝም። ለምን? ግዴታውን ስላልጨረሰ። ግልጽ ነው አይደለም? ግዴታው ባይኖርበትስ? ግዴታ ሳይኖርበት 5 ዓመት አገልግሎ ቢወጣስ ያገኛል አያገኝም? ያገኛል፣ ያገኛል። አዎ ጆንታሞም ቢሆን እሱማ ቀድማለሁ የቀረው ታሞ ቢወጣ ታሞና ሙቶ ከሆነ ሁሉንም እንትን ያደርገዋል፣ አይቆጠርም። ይሄ ግዴታው ምናምን ራሱ አብሮ ይወርቃል በህመም ከሆነ። ምክንያቱም ታሞ ነዋ። ዞሮ ዞሮ አንተ ወጣ ባትለውስ በህመም ምክንያቱ ይወጣ ነበር። ወረ የሞተ ሰው ነው እና ብትለው አይመጣለም። የለም ሙቶ አለ አይደለ? ስለዚህ ታሞና ሙቶ ከሆነ
አሁን ያልኳችሁ ግዴታ ቢኖርም ውድቅ ነው የሚሆነው። አሁን ማወራቸው ግን ህመምም የለም ሞትም የለም ሞትም የለም። እንዲህ ከሆነ ሰራተኛው ግዴታ ያለበት ሪዛይን ቢያደርግ ሰበራንስ ከያገኝ ግዴታ እየሌለበት ወይም ሳይኖርበት ሪዛይን ቢያደርግን 5 አመት አገልግሎ ሰበራንስ ፔ ያገኛል። ግልጽ ነው? 31 እች ነች 31 አራት ሲናሪዮች አሉ። የህመም የሞት ግዴታ ያለው መልቀቅና ግዴታ ሳይኖረው መልቀቅ እናኝ ነውያቸው። ግዴታ ያለው መልቀቅ ብቻ ነው ሰበራንስ ፔ የማያስገኘው። 5 አመት የሚለው መስፈርት ከተማላ ግዴታ ያለው መልቀቅ ብቻ ነው እንትን ሰበራንስ የሚያስገኘው። 4 አመት አገልግሎ 3 አመት ምናምን ከሆነ ያገኘው ነው። ጎበዞች 31 ጨረስን አይደለ? 32 እንሂድ። 32 በቃ ተውት ሙሉ በሙሉ ያስገኛል። ኤኒዌይ 32 3 ምክንያቶች አይደል ያሉት? ኤላ ያለው ለምሳሌ ኢሞራል የሆነ ነገር ሲፈጸምበት ሰባዊ መብት የሚነካ ምናምን በወንጀል የሚያስቀጣ ነገር በሱ ላይ ሲፈጸም ወይ ሴክሹዋል ሃራስመንት በሰራተኛ ወይ በአሰሪ ሲፈጸም ኦር ለመከላከያኛው ነገር ሳይቀርበት ሲቀር ወዘተ ነው የሚለው። በቃ በየትኛው መንገድ ምን ያደርጋል ያስገኛል ሰበራንስ ፔ። እሺ 24 ንዑስ 4 እና ንዑስ 5 ያስገኛሉ ባይ ዲፎልት። ዴዝ የሚለው ደግሞ ያው 31 ባየነው መሰረት ኮንዲሽናል ነው ያስገኛል። 27 ሙሉ በሙሉ ያስገኝም 28 ሙሉ በሙሉ ያስገኛል 29 ያስገኛል 31 አሁን ያየነው ኮንዲሽናል ነው። 5 አመት ሚለው ተሟልቶ በህመም በሞትና ግዴታ ሳይኖር ከሆነ ያስገኛል። ግዴታ ካለ አያስገኝም። 32 ሁሉም ያስገኛል። አለቀ። ሰበራንስ ፔ ነው ይሄ። ኮምፐንሴሽን ደግሞ ይባል ደግሞ አለ ወገኖች ሌላ ደግሞ። እሺ ሰምታችሁታል ጥያቄው? እንትን ነው የፒስ ወርክ ለምሳሌ ለአምስት አመት ለስድስት አመት ለአራት አመት የሆነ ፕሮጀክት ተቀጠረበል አይደለም። ፕሮጀክቱ ሳያልቅ አባረረው ሰውየውን። ሌት ሰይ ለምሳሌ 400 ሱፎችን ስፋልኝ ብሎ ቀጠረው አይደለ? 300 ሱፍ እንደሰፋ ተባረረ ሰውየው አይነት ነገር ነው። በዚህ ጊዜ ሰበራንስ ፔ የሚባል ነገር የለም። አሁን ያልኩት ሰበራንስ ፔ ቅድሙ ኤግዞስቲቭ ነው። በአናሎጂ የሚባል ነገር የለም። እሺ አሁን ይህን ቅድም ስላላነሳ ነው አይሆንም የለም። ካሳ ምናምን ግን ይኖራል እናየዋለን። አሁን የጀመርኩት ኢሹ ስለሆነ ማለት ነው። ኦኬ ኦኬ ካሳ እሺ 24 ነው። 24 ውስጥ ንዑስ 1 ፒስ ወርክ ነው አይደለም? ቅድም ያየነው ሰበራንስ ፔም ካሳ ማያስገኝም። ዴዝ ሰበራንስ ፔም ካሳ ማያስገኝም አይደለም? ሰበራንስ ፔ ያስገኛል በኮንዲሽናል ቅድም አይተነዋል። ካሳ የሚባል ነገር የለም። ሪታይርመንት ኤጅ ካሳ የለም። ንዑስ 4 ካሳ ታስገኛለች። 39 ላይ ነው የምታዩት። ንዑስ 4 ለምሳሌ አንድ ሰራተኛ ድርጅቱ ባንክረፕት በመሆኑ ወይም ደግሞ በሌላ ምክንያት ፐርማነንትሊ ሲዝ በማድረጉ እና በ29 መሰረት ደግሞ ሪዳክሽን ተፈጽሞበት የሚባረር ከሆነ ሰራተኛው የሁለት ወር ደሞዝ በካሳ መልክ ያገኛል። ኢናዲሽን ቱ ሰበራንስ ፔ ማለት ነው። ግልጽ ነው አይደለ? ኢናዲሽን ቱ ሰበራንስ ፔ በየትና በየት አልኳችሁ? 24 ንዑስ 4 በባንክረፕሲ እና በሌላ ማንኛውም ምክንያት ከተዘጋ ድርጅቱ አንድ እንደገና በ29 መሰረት ወርክ ሪዳክሽን በ28 አይደለም። 28 ከሆነ ኢንዲቪጁዋሊ ነው። ቤቲ ከዚህ ከዚህ ቀን ተባረሻል፣ የሺ ከዚህ ከዚህ ቀን ተባረሻል፣ ሰምረ ከዚህ ከዚህ ቀን ጀምሮ ነው እሱ። 29 ያለው ግን በጅምላ ሰራተኞችን ነው በአንድ የሚያባረው፣ ኳልኩሌት ተደርጎ ተቀንሶ ማለት ነው። ለምሳሌ ከኪሳራ ከምን ለመዳን ሲባል በጣም ብዙ ጊዜ ድርጅቶች የተንገዳገዱ የሆነን ወቅት ኮቪድ ላይ ኮመን ነበር አይደል? ይሄ ኮቪድ ላይ እንደዛ አይነት ሲፈጠር ማለት ነው። እና በ29 መሰረትና በ24 ንዑስ 4 መሰረት ውል ሲቋረጥ ምን ያስገኛል? ካሳ የስንት ወር? የሁለት ወር። እንትንስ ሰበራንስ ፔ ያስገኛል። ጎበዞች ካሳ የሁለት ወር የ60 ቀን ያስገኛል። ኦኬ ከዛ ውጭ ካሳ የሚያስገኛል 32 ላይ እንሂድ። 32 ኤ ላይ ምንድን ነው ያለው? ኢሞራል የሆነ ነገር ከተፈጸመበት ወይም ሰብአዊ መብቱን የሚነካ ምናምን እና ወንጀል የሆነ ነገር በሱ ላይ ከተፈጸመበት አሰሪው ነው የሚለው አይደለ? በዚች መሰረት ከተባረረ አንድ ሰራተኛ ካሳ የስንት ወር ያገኛል? የአንድ ወር እንደዛ መሰለኝ አይደለ? የአንድ ወር ነው እናየዋለን በኋላ። የአንድ ወር ደሞዝ ያገኛል። ኦኬ ሰዛ ቢ የምትለው ሴክሹዋል ሃራስመንት ምናምን ነው አይደለ? እንለፋት። ሲ የምትለው ደግሞ ሴፍቲ ሜጀር ወዘተ ወዘተ ካልቀረበለት ነው የሚለው አይደለ? በዚች መሰረት ደግሞ ከተባረረ አሁንም የሰላሳ የአንድ ወር ደሞዙን ያገኛል። በሌላ አባባል ኤና ወይም ደግሞ አንድና ሶስት ነው ኤና ሲ ነው የሚለው 32 ዙሮ ዙሮ ኤና ሲ ወይም አንድና ሶስት በቁጥር የሚገልጸው ከሆነ አላውቅም። አንድና ሶስት ምን ያስገኛሉ? የአንድ ወር
ካሳ ያስገኛሉ ኢን አዲሽን ቱ ሰቨራንስ ፔ ቱ ያለችው ባይዘው የዚህ አዋጅ ትልቅ ለውጥ ነች ድሮ አልነበረችም ቱ ወይም ቢ ላይ ያለችው ምንድነው ይሄ ሴክሹዋል ሃራስመንት በጾታዊ ትንኮሳ ምክንያት ከተባረረች ከተባረረ ነው አይደል እንዴ ከሆነ ካሳው የሶስት ወር ደሞዝ ነው የሶስት ወር ኢን አዲሽን ቱ ሰቨራንስ ፔ ነው እንግዲህ የሶስት ወር ደሞዝ ነው እንዳፈሷት ይችላል የሶስት ወር ደሞዝ ኦኬ ጨረስን እቆይ ጨረስን ሳይሆን የዚህ ከአንድ ከ24 እስከ 32 ያለውን ጨረስን ሌላ ግን ልንጨምር ነው ምናልባት ያለፍ ነው አለ አሁን ምን ነው እስካሁን ሎ ፉል ተርሚኔሽን ነው how about on low full termination 26 ያለው ህገወጥ በሆነ መንገድ ሰራተኛ ውሉ ቢቋረጥስ ሰራተኛ ቢያገኛል አያገኝም ምን ተአራ አራ አለው ፉል ሲባረር መገመቱን እንኳንችላለን አይደል እንዴ እንደውም ጥፋተኛ እኮ ነው አሰር ያረ እንደውም ሊቀጣ ይገባል ሰራተኛ ቢያገኛል ካሳስ የስንት ወር የስድስት ወር ደሞዝ የስድስት ወር ቅጣት እንዲሆን እኮ ነው የስድስት ወር ደሞዝ ካሳ ያገኛል ትልቁ ካሳ የአሎፍ ተርሚኔሽን ካሳ ነው ማለት ነው አይደለ ከዛ ውጪ ተጨማሪ ለምሳሌ ክስ ቢሄድ ሪኢንስቴትመንት ወደ ስራው እንዲመለስ ይደረጋል ነው የሚለው አልፈልግም ካለ እንዲሁ ካሳ ተከፍሎት ይሄዳል ነው የሚለው ወይም ደግሞ እፈልጋለሁ ቢልም እንኳን ምናልባት ለድርጅቱ ይሄ ኢንዱስትሪያል ፒስ ለመፍጠር የማያመች ከሆነ ፍርድ ቤቱ ካሳ ተከፍሎት እንዴት ሊያደርግ ይችላል የሚለው 20 ማነው 43 ላይ ያለው ነው እሱን አንደውት ኦኬ ይሄንን አለን ካሳ ጋር ይሄናልን አይደለ? እንቀጥል ደግሞ እንደገና ኖቲስ ሊትስ ሳይ ኖቲስ ሳይሰጠው የሚባረር ሰራተኛ ካለ ኖቲሱ ወደ ገንዘብ ተቀይሮ ይሰጣዋል አይደለ? አሁን እንመለስ 24 ላይ ኖቲስ ስለማያስፈልገው እንለፈው አይደለ? 25 ኖቲስ ስለማያስፈልግ እንለፈው 27 ኖቲስ ያስፈልጋል? አያስፈልግም እንለፈው 28 ኖቲስ ያስፈልገዋል ግን ያለ ኖቲስ ሊያባረር ይችላል ችግር ያለው ማሰሪ ያለ ኖቲስ ቢያባረር ህገወጥ ተርሚኔሽን ይሆናል አይሆንም? ይችን መልሱ አይሆንም ስህተቱ ፕሮሲጀር እንጂ ሳብስታንስ አይደለም ወገኖቼ እሺ በ28 በ29 መሰረት ኖቲስ ያስፈልጋል አይደለም ያለ ኖቲስ ቢባረር ምንድነው የሚሆነው ኖቲሱ ወደ ገንዘብ ተቀይሮ ሰጠዋል እንጂ ተርሚኔሽኑ አንሎፉል አይሆንም ለምን ሚስ የተደረገውም ደግሞ የተጣሰው ሳብስታንስ ስላልሆነ ፕሮሲጀር ነው የተጣሰው ግልጽ ነው ጎበዞች ፕሮሲጀራል ስለሆነ አንሎ ፉል ተርሚኔሽን ያደርገው ግን ኖቲሷ ወደ ገንዘብ ተቀይራ ለምሳሌ 10 አመት የሰራተኛ ከሆነ የ3 ወር ደሞዝ 8 አመት ከሆነ የ2 ወር ደሞዝ 1 አመት ከሆነ የ1 ወር ደሞዝ ከአንድ አመት ያነሰ ከሆነ ግልጽ ነው አይደለ ያቺ ነች እቺን ታስቡልኛል ስለዚህ 28 29 ኖቲስ ሰጠው ካልሆነ ወደ ገንዘብ ይቀይራል ነው ምናልባት ሰራተኛ የ1 ወር ኖቲስ ነው ስለት ያለበት በ31 መሰረት የ1 ወር ኖቲስ ሳይሰጥ ቢሄድስ በአንቀጽ 45 መሰረት የአንድ ወር ደሞዝ ይከፍላል ሰራተኛው ራሱ ለአሰሩ የአንድ ወር ደሞዝ ይከፍላል አይገርምም እንዳትረሱ ሪል የኔ ጓደኛ ከፍሏል አንበሳ ባንክ ሌጋል ማናጀር ነው ይሰራ ከዛ የሆነ ደስ የሚል ስራ አገኘና ወጣ የሚገርመው ከአራት ወር ከአምስት ወር በኋላ ደውሉት ከፈል ብለው ይክፈል ማለት ያቃል ይሁን በቃ ከፈላቸው ያን ወር ደሞዝ ወስዶ ማለት ነው ደሞዙ ቀላል አልነበረም የሚገርመው ነገር እና እንደዛ አለው ስለዚህ ምክንያቱም አሰሪ ኖቲስ ባለመስጠቱ ከከፈለ ይኛውስ ለምን አይከፍልም አላማው እኮ ምንድነው ይሄ ሰው የኖቲስ ሳይሰጥ የሚወጣ ከሆነ በተለይ በጣም አስፈላጊ ፍራተኛ ከሆነ ይገጥማል በደንብ በጣም ብዙዎቻችሁ አሁን ቀጣይ ላይ የሥራ ዓለም ላይ በጣም ይገጥማቸዋል በጣም ኢምፖርታንት ስታፍ ሆናችሁ ቁጥር አሰሪ ያባብላችኋል ምን ይላችኋልና ያለ ነው ይሄ በጣም የተለመደ ነውና እንደዚህ አይነት ፍራተኛን በቀላሉ አተካው ማተካው ከሆነ ደግሞ የግድ መፈለግ እንዲችል ብቻል 2 ወር 3 ወር አለም ደግሞ 1 ወር በውሉ 2 ወር 3 ወር ማድረግ ይቻላል በጣም አስፈላጊ ፍራተኛ ከሆነ 2 ወር 3 ወር ብሎ ማድረግ ይቻላል ኖቲሱን ስራተኛ አስፈላጊ ሲሆንና ያን ልክ ነው ይጣሳል አይደለም ይጣሳል ግን ይሄ እንደ ሚኒመም ፕሮሲጀር አለ ብሎ ይተዋል እንጂ እንደ ሚኒመም ይሆን አይመስለኝም ይሄ ቢያንስ ያን ወሪስት ነው ተክል ግን ጥያቄው በጣም ጥሩ ነው በእውነት በጣም ኢንተረክቲቭ ጥያቄ በጣም ልክ ሚኒመም ሌቨሩን ይጣሳል ተክል ነው ኦኬ እሺ እንቀጥል ኦኬ እነኚህ እንግዲህ ምርጫም ይመጣባቸው እነኚህ ስለሆኑ በደንብ ይዋቸው ይመቻሉም ለምን ትል አከ ከቀጣይ መንገር ኖቲስን አየን አይደለ
نوت سنايه كاسانايه سبرات بينايه سبعه لانه مدانه سبرات بينايه اوكي اهون دمو سيرتيفيكيت ليتر اوف اكسبيرينس እሺ ባህራት መሰረት ውሉ የተቋረጠበት ስታፍ ሌተር ኦፍ ኤክስፒሪንስ ያገኛል? ያገኛል አይደለ? ባይ ኦፕሬሽን ኦፍ ዘሎ ለምሳሌ ፒስ ወርክ ነው ስራው ካለቀ 500 ሱፎችን ሰፍቶልኛል ብሎ መጻፍ አለበት። ያው እንደምታውቁት ሰበራንስ ፔይ ማን ነው ሌተር ኦፍ ኤክስፒሪንስ ይጻፍ? ከቻላችሁ ሰራተኛውን አመክሳችሁ ይገርማ ለማራች ማለት ለስራው አታታሪ እጅግ ንቁ ሰለቸኝ የማታቅ የሥራ ፍቅር ያሳበዳት ወዘተ ብላችሁ እንደፈለጋችሁ ጻፉ። በዚህ ምክንያት ለወደፊት መልካም ነገር እንዲቀናት በእውነት ልጅታችን ልባዊ ምኞቱ ነው። ምናን ብሎ በጣም አጋኖ መጻፍ ይቻላል ጥሩ ነው በእውነት። ግን አበበ ማለት ሥራ የማይወድ እጅግ እጅግ ሥራ የሰለቸው መኖር ግዱኖበት እንጂ የሥራ ቦታን ባይኑ ማየት የማይሻ ግለሰብ ሆኖ ሳለ ለሶስት አመት ከኛ ጋር እንደምን ታግሰ ነው አብሮ ሰርቷል ይቻላል አይቻለም እንደዛ አይቻለም አሁን ምንድነው ታረጉት መሰላችሁ ካወደሳችሁ እሰየው አወደሳችሁ ጻፉለት አይ አላወደስ ምትል ከሆነ ኔጌቲቭ አይጻፍም ባጭሩ ያገለገለበትን ዘመን የሥራውን አይነትና ደሞዙ ገልጻችሁ በቃ አቶ ከበደ ከዚህ እስከዚህ አመት በዚህ የሥራ መደብ በ30 ሺህ ብር ሰርቷል በቃ እን ስለዚህ ኦፕሬሽን ኦፍ ዘ ሎው ውሉ ይቋረጥበት ሰው ያገኛል መብቱ ነው ምንም ይከለክለው ነገር የለም ባግሪመንት ውሉ ቢቋረጥ ያገኛል መብቱ ነው 27 ማነው 26 አንድ ኦፍ ተርሚኔሽን ቢቋረጥስ ያገኛል መብቱ ነው አይደለም እንኳን ይሄን ካሳራሱ ብዙ አግንቶ የለ እንዴው 27 በዲሲፕሊን ቢያገኝስ በዲሲፕሊነሪ ሚስኮንዳክት የተባረረሰው ያገኛል አያገኝም ያገኛል ያገኛል ሲያገኝ ደግሞ የተባረረበት የዲሲፕሊን ሚስኮንዳክት አይጠቀስም ይሄን ዳትረሱ ነውር ነው እ ምክንያቱም ሪሜልኩን ነው የሚከተለው አይሆንም ሰውየው የሚለወጥ ነው ሳለ የማይለወጥ ነገር አጥፍለት የሰውየው ባህሪ ይለወጣል ወረቀቱ ግን አይለወጥ አይደለ አዎ ስለዚህ በ27 መሰረት በዲሲፕሊነሪ ሚስኮንዳክት የተባረረ ሰራተኛ ሰርቲፊኬት ኦፍ ኤክስፒሪንስ ያገኛል አያችሁ እስካሁን ብዙ ነገር አላገኘም ነበር አሁን አንድ አገኘ ለብበሉ ሚስኮንዳክቱ አይጠቀስም አይጠቀስም ኦኬ አይጠቀስም ከዛ ውጪ ያው በ28 በ29 በ31 በ32 ያገኛል ምንም ጥያቄ የለው አሁን ታዲያ ይሄ ሌተር ኦፍ ኤክስፒሪንስ ሆን በያነሳው ስለምድነው 27 በዲስፕሊን የተባረረሰው አያገኝም የሚል ጥያቄ ሊመጣ ስለሚችል ነው ፎልስ ትሩ እንዳትሉት ያገኛል በቃ ሁሉም ያገኛል ሁሉም ያገኛል ፖዝ አርኩት ዳን ሎፉልም በምንም ብቻ የተባረረሰው ወደ ስራው የሚመለስ ከሆነ ለምሳሌ ክርክር ሲከራከር ቆይቶ አይደል አንድ አመት ሁለት አመት ታውቃላችሁ እኛን ችግር አይደል ሲመለስ ምናልባት በከፍተኛ ደረጃ ፍርድ ቤት ወይም በመጀመሪያ ደረጃ ፍርድ ቤት ተወስኖለት ሲመለስ ወደ ኋላ ውዝፍ ደሞ እስከ 6 ወር ከ6 ወር አይበልጥም ግን እስከ 6 ወር ይከፈለዋል እንደዛ ነው የሚለው ሲመለስ አፒል ተብሎ ደሞ እስከ አንድ አመት ከቆየ እስከ አንድ አመት የሚሆን ደሞ ውዝፍ ይከፈለዋል ማለት አለ እዛ አንቀጽ 43 ላይ አለ እንደዛ እስኪን ትንን ስለት እንመልከት ሰበራንስ ፔይ እኮ ይሰላል አይደል ሰበራንስ ፔይ እንዴት ነው የሚሆነው ሌትስ ሳይ አንድ ሰራተኛ 9000 ብር ነው የሚያገኘው ወራዊ ደሞ ዝም ብለ 10 አመት ነው ያገለግለው ስለዚህ እንዴት ነው የሚሰራው ለመጀመሪያው አመት ሙሉ ያንድ ወር ደሞ ይሰጣዋል ለመጀመሪያው አመት ስንት ነው የሚሰጣው ሙሉ ያንድ ወር ደሞ 9000 ብር ነው አይደል ለአንድ አመት 9000 ብር ከዛ ለቀሪዎቹ አመት ደሞ የደሞዙን 1/3 ለእያንዳንዱ አንድ ሶስተኛ ያ ማለት ነው 3000 ነው አንድ ሶስተኛው ለሰከንዴ ለሰር ለምን ይያለ እስከ 9 አመት ላለው አንድ ሶስተኛ የ8 አመት 3000 ብር ስንት ነው 24000 24000 ሲጀመር 9000 እሱ ነው ሰበራንስ ፔይ ብለዚህ ምናልባት እሺ አረ ይነሳ በጣም አስቀያሚ ነው ሳይና ከነስተካ ያላችሁ ቢሮክራሲ ያን ያህል ማይበዛባችሁ እነሱ ነው በስርዓት ይቸሩልኝ ይችላል ነው አዘርባይስ ግን ኢንፕራክቲክ እንደዛ ነው ያለው ህጉ ይሄንን የሚል ነገር የለው እሺ ሌትስ ሴለም ይሄንን ልጠይቃችሁ አንድ ሰራተኛ አሁን ባልኩት መሰረት 9000 ነው ወራዊ ደሞዙ
የወጣችሁ በእንትን ነው በ ኮንስትራክት ዲስሚሳል ጾታዊትን ኮሳ ተፈጽሞባት ነው። እሺ እና 9 አመት ያገለግለችው እስኪ አሁን ምታገኙን ጥቅም ዘርዝሩልኝ። አዛበሱ 27 አይደለ? ደምሩ 27 33 60 ሺህ። እሺ ሌላ ምን አለ ምታገኙት? ኖቲስ ኮይልም 9 አመት ያገለግለች የሶስት ወር ደሞዝ ጨምሩበት። የሶስት ወር ደሞዝ 87000 ያ እሷን ትልም ይፈልኩ ያ መትረፍት እሷን ረፍታናት አለ ያ መትረፍት 9 አመት ያገለግለች ያ መትረፍት ለመጀመሪያው አመት ስንት ነው? 16 ቀን ነው። ለከዛ ለየሁለት አመቱ አንድ ቀን ለየሁለት አመቱ አንድ ቀን ነው የሚሆነው። ይሄ ያዲሱ ህግ ነው። የድሮ ህግ ለመጀመሪያው አመት 14 ይሆናል ለእያንዳንዱ አመት ተጨማሪ አንድ ቀን ነበር እ ቆይ ስለዚህ ምንድን ነው ለመጀመሪያው አመት ስንት ነው ታገኘው? 16 ቀን አይደለም? ከዛ ለየሁለት አመቱ ምንድነው የሚሆነው? አንድ ቀን። አዲሱ ህግ ነው ይሄ ባይዘወይ ያዲሱ ህግ ጎዳን እንጂ አልጠቀመንም አይደለም? አዎ ጉዳት ነው ይሄ። ኦኬ ስለዚህ ችግለሰም ታገኘው ምንድነው? ምናልባት እስከ ሁለት አመት ያልተጠቀመችው ካለሰየው አዘርባይጅ ዞሮ ዞሮ 9 አመት ከሆነ ስንት ነው የምታገኘው? የ9 አመት ረፍቷ ስንት ነው የሚሆነው? ለሰባት ለአንድ አመት አለ ስንት? 6 ለ8 አመት 4 ቀን ነው አይደለ? ግማሽ ቀን ለአንድ አመት ስለሆነ ማለት ነው 4 ቀን እና 16 20 ያ 20 ቀን ደሞዝ ታገኛለች ማለት ነው። ያ 20 ቀን ደሞዝ ስለዚህ ከበረች በጣም እናንተ 6000 ብር ነው። ታንክ ዩ ሶ ማች። እሺ ስለዚህ 93000 ብር 93000 ታክስ ሰባ እንደዛ ነው የሚሆነው። ባንክስ 79 ላይ እነሱ 3 ላይ ምንድነው ሰራተኛው አንደኛ ወለ ሰራተኛውና አሰሪ ሰራተኛው ጠይቆና አሰሪ ከተስማማ ያ መትረፍ ከሁለት ሊከፈል ይችላል ማለት ነው። ኑስ 1 ላይ ኑስ 2 ደግሞ ሰራተኛ ጠይቆና አሰሪ ከተስማማ ሊተላለፍ ይችላል ማለት ነገር አለ። አሰሪ ማስቸኳይ ግዳይ ሲገጥመው ያው ሊመለስ ይችላል ወይ ሊያስተላልፍ ይችላል ምናምን ይል ነገርም አለ። እሱን ለፈውና ኑስ 3 ላይ ሰራተኛ ጠይቆ አሰሪ ከተስማማ ሊተላለፍ ይችላል ረፍቱ ይላል ወደፊት ሆኖም ከሁለት አመት በላይ መተላለፍ የለበትም ይላል። ከሁለት አመት በላይ የተላለፈ ታዲያ ይቃጠል የሚል ህግ አለ እንዴ? ከሁለት አመት በላይ አይተላለፍም ካለ ከሁለት አመት በላይ ከተላለፈ ወደ ገንዘብ ይቀየር ሊሆን ይችላል። ከሁለት አመት በላይ ከተላለፈ ይቃጠል ሊሆን ይችላል። ከሁለት አመት በላይ ከተላለፈ አይታወቅም ብዙ ነገር ሊሆን ይችላል። ግን ፍርድ ቤቶች ተቃጥሏል ብሎ ይወስናሉ። የት ነው ያገኙት? አይንማ አይንም እኮ ምንድነው የሚለው ህጉ ከሁለት በዚህ መንገድ ከሁለት አመት ላይ አይተላለፍም። አላማው ደግሞ ምንድነው? ሰራተኛው አምሮ ረፍት ማግኘት አለበት ትንሽ ማገገም አለበት ነው እኮ ነገር ይየው። አሁን ሰራተኛው ለመጥቀም ከሁለት አመት በላይ አይተላለፍም ያለን ህግ እንዴት ነው ተቃጥሏል የምትለው? ከሁለት አመት በላይ አይተላለፍም ያለኮ ሰራተኛው ለመጥቀም ነው አይደል? ለመጥቀም ከሆነ ታዲያ ስለዚህ ከሁለት አመት ላይ ከተላለፈ በደሞዝ ክፈለው ነው እንጂ አቃጥለው የሚል ነገር አይሆንም። ይሄ ያተረጋጉም ስህተት ነው። አሳቢን አገኛችሁኝ ይሆን? ከሁለት ብር ይቀየራል እንደ ፕሪንሲፕል ለብር ይቀየራል። እሱ ይቻላል በብር ምን ችግር አለ? ያልተጠቀምከው አንቀጽ 77 ላይ እንደዛ ነው የሚለው ሳይው እንዲያጥቃ ተፈልገ። አዎ ለምን እንደሆነ ወደ ብር መቀየር አስፈልጋለሁ። እሱማ እኮ በስተት ለም ቢያስተላልፉት እኮ ነው ጥያቄው እኮ። አሁን ከሁለት አመት በላይ አይተላልፉም ይባላል አይደል? ግን የሚገርማችሁ ኢምፕራክቲስ በጣም ብዙ ሰራተኛ ዊዛውት ረፍት ይሰራል። አንደኛ ስራውን ስለሚወደው እንኳን ለማት ይከብዳል። ኤኒዌይ አስር ለማስደሰት ሲባል ወይም ደግሞ በቃ አለ አይደል? አዎ እንደዛ ይሆነ ብዙዎቹ የሚገርመው ረፍት አይጠቀሙም። በተለይ በተለይ ይሄ በጣም በጣም ሪል ብሉ ኮላርት የምትሏቸው ታች ላይ ያሉ ሰራተኞች በጣም ብዙዎቹ አይጠቀሙም የሚገርመው ነገር። እና ለምሳሌ 6 አመት ሳይጠቀም ከቆየ በኋላ ከሁለት አመት በላይ ያለውን ይቃጠላል የሚል እኮ ህግ የለም። አይተላለፍም የሚለው ህጉ ሰራተኛው እንዳይጎዳበት ከሆነ ድረስ አሁንም ሰራተኛው እንዳይጎዳ ይተረጎም ይገባ ነበር። በገንዘብ ተቀይሮ ይሰጠው አይነት ነገር እርግጥ ነው። በገንዘብ ተቀይሮ ከተባለ ሰራተኛው እቺን ስለሚፈልግ ዝም ብሎ ወደፊት ይገባው ነበር። ከዚህ አንጻር ደግሞ ሌላ ችግር ይፈጥራል። ምን ያመትረፍት ለሁሉም ነው ያመትረፍት ሳመሪ ዲስፒሳ ስለሆነ ምናምን አይባል ለሁሉም ተርሚኔሽን ሳመሪ ማን ነው አንዋሊ በገዛ ተቀየሩ ይሰጣል ለሁሉም ሰርቲፊኬት ኦፍ ኤክስፒሪያንስ እና አንዋሊ ለሁሉም ነው ለሁሉም ሰቨራንስ ፔይ እና ኮምፒቴሽን ላይ ነው መርሎ የሚፈጸመው እና ነው ዲስ ላይ እና ዳይግኖስቲክ ወመቀጥ
እንትን የለም ይደግፍ ግን ለማይዘው ጭራሽ ወጣ ይሄን ይፈታዋል የሚል ምነት ነበርኝ የነበረውን የጻናት ለድሜ ወደ 15 ከፍ ማረው እንዴ አይ ነገር ነው ያለው እንጂ የሶስት ወር አድርጓል የሴቶችን በቃ እንደዚህ ነገር ድሮ ያን ወር ማለት ነበርው ማለት ነው አንዋል ሊቪን ወደ 16 ቀይሮታል ከ14 ከዛ በየአመቱ አንድ የነበረውን ወደ ግማሽ ቀን ቀይሮታል በቃ እንደዚህ ይሄ ጥቃቅን ይሄ ለመሻሻል የማይመጥን አይነት ማለት ነው የጻናት ለድሜ ደግሞ ከ14 ወደ 15 ከፍ አድርጓታል ይሄ ድሮ ባንድ ወር ውስጥ 5 ቀን ይቀርና ምን ነገር ነበር አይደል እሱን በ6 ወር አርጎታል ማስተንበጫ እየተሰጠ ምናምን ምን ነገር ፕሮቬሽኑን ከ45 ወደ 60 ቀይሮታል ይሄ ዝም ብሎ ማቴማቲካል ተራ ነገር ማለት ነው እንደዚህ ነው ያለውና ደስ አይልም አይመጥንም